ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ይህ ሳምንታዊው የአውደ ኢኮኖሚ ፕሮግራም ነው። በኢኮኖሚ ፋይናንስ፣ የህዝብ አስተዳደርና የአካባቢ ጥበቃ በመሳሰሉ ዘርፎች ለወገኖ ማካፈል የሚፈልጉት እውቀት፣ ልምድና መረጃ ካለዎት የአውደ ኢኮኖሚ ተሳታፊ በመሆን ማህበረሰቡን ያገልግሉ። በፕሮግራሙም ዙሪያ አስተያየት ካለዎ በስልክ ቁጥር 571-426-9696 ወይም 703-350-1875 ይደውሉልን ወይም በኢሜይል አድራሻችን ኢኮን@ኢትሳት.ኮም ይጻፉልን። ለተሳትፎ በቅድሚያ እናመሰግናለን። አውደ ኢኮኖሚ። በዛሬው የአውደ ኢኮኖሚ ፕሮግራማችን የዋጋ ግሽበት አደጋዎች ወይም የዋጋ ንረት አደጋዎች በሚል ውይይት እናደርጋለን። አሁን ባለ ሁኔታ በተለይ ከዚህ ከዩክሬን እና የራሻ ጦርነት ጋር ተያይዞ ቀደምም ባለ ሁኔታ ከዚህ በዓለም ደረጃ በተከሰተው የፓንደሚክ ምክንያት እና ሌሎች ተያያዥ ምክንያቶች በዓለም ላይ ከፍተኛ የሆነ የዋጋ ንረት ወይም የዋጋ ግሽበት እየታየ ነው። በተለያዩ የዓለም አካባቢዎች ይሄ ከፍተኛ የሆነ የመነጋገሪያ አጀንዳ ሆኖ ቀጥሏል። በኢትዮጵያም ውስጥ ቀደም ብሎም የዋጋ ግሽበት የጀመረ ቢሆን በከፍተኛ ደረጃ አሁን ካለው ዓለማዊ ሁኔታ አኳያ የዋጋ ግሽበትም በከፍተኛ ሁኔታ እየጨመረ እንደሆነ ይታወቃል። ይህንን ከዚህ ቀደም በአውደ ኢኮኖሚ አንስተንም ምንድነው መንስኤው፣ ምንስ መደረግ ይችላል የሚል እሱንም ውይይት አድርገን እንደነበረ አድማጭ ተመልካቾቻችን የምታስታውሱ ይመስለናል። ለማንኛውም የዋጋ ግሽበትን አንስተን ምን አይነት አደጋዎች ሊያመጣ ይችላል የሚለውን በዛሬው ውይይታችን ከበር እናደርጋለን። እንግዲህ ይህን ውይይት የምናደርገው በተለመደው መልኩ ከዶክተር ሽፈራው አዲሉ እንዲሁም ዶክተር ዘላለም ተክሉ ጋር ነው። ወደ ውይይታችን ከማለፋችን በፊት እናንተን ላመስግን። በጣም ጥሩ። እንግዲህ ቀደም ብዬ እንደገለጽኩት የዋጋ ግሽበት ከፍተኛ የሆነ የመነጋገሪያ ጉዳይ ነው። አንዳንድ አገሮች ላይ አለመረጋጋት ሊፈጥር ይችላል ወይም ደግሞ የፈጠረበት ሁኔታ እንዳለ መረጃዎች ይጠቁማሉ። በኤዥያ፣ አፍሪካ እንዲሁም የላቲን አሜሪካ አገሮች የዛን አይነት ሁኔታዎች፣ ውጥረቶች እየተከሰቱ ሊመጡ ይችላሉ የሚል ስጋትም አለ። አንዳንድ ቦታዎችም ላይ የታዩበት ሁኔታ አለ። በዚህ በኩል እንደ ፓኪስታን፣ ስሪላንካ፣ ፔሩ፣ ከሚድል ኢስት እነ ሊባኖንን መጥቀስ ይቻላል። በምግብ ዋጋ ውድነት እንዲሁም በነዳጅ ውድነት ምክንያት አለመረጋጋት እነዚህ ሀገሮች ላይ ሊከሰት ይችል ይሆናል የሚል ስጋት አለ። እንግዲህ ከዛ በተጨማሪ እንግዲህ የዚህ አይነት ሁኔታዎች ኢትዮጵያ ውስጥ ሊከሰቱ ይችላሉ የሚለውን እሱን በጥልቀት እንመለከታለን። ከዛ ጋር ተያይዞ የምናነሳው የዋጋ ግሽበትን በሚመለከት አዲስ ወግ በሚል በጠቅላይ ሚኒስትር ቢሮ የሚደረግ ውይይት አለ። እዛም ላይ ውይይት ተደርጓል። የዋጋ ግሽበት መንስኤዎቹ ምንድን ናቸው? መፍትሄዎቹ ምንድን ናቸው? በሚል የተንጸባረቁ ሀሳቦች አሉ። እንግዲህ እነዚህ ሀሳቦች የመንግስት ምልከታዎች ምን ይመስላሉ፣ በዛ የተንጸባረቁት ሀሳቦች ምን ይመስላሉ የሚለው እሱንም እንግዲህ እንመለከታለን። ችግሩን በደንብ ተመልክተውታል፣ አይተውታል ወይ? መፍትሄ ይሆናል ብለው የጠቆማቸው ሀሳቦች ውስጥ ምን ያህል የሚያስኬዱ ናቸው የሚለውን እሱንም እንመለከታለን። ከዚህ ጋር ተያይዞ እንግዲህ በጊዜያዊነት ችግሩ ለማቅለል ይመስላል የፍራንኮ ቫሉታ የሚባል እንግዲህ ምንጩ የማይታወቅ ማንም የዶላር ያለው ነጋዴ ሊሆን ይችላል፣ ውጭ የሚኖር ሰው ሊሆን ይችላል፣ ያንን ዶላሩን ተጠቅሞ የተወሰኑ እቃዎችን ወደ ሀገር ቤት እንዲያስገባ በመንግስት በኩል ፈቃድ እንደተሰጠ እንግዲህ ሰሞኑን የወጡ መረጃዎች ይጠቁማሉ። እና ይሄስ ምን ያህል ይረዳል የሚለውን ውይይት እናደርጋለን ማለት ነው። ስለዚህ ይህን ያህል ለመንደርደሪያ ከተናገርኩኝ በኋላ የመጀመሪያው ጥያቄ ዶክተር ሽፈራው ለአንተ ላንሳ። መጀመሪያ ትኩረት የምናደርገው ይሄ አዲስ ወግ በሚለው በጠቅላይ ሚኒስትር ቢሮ የሚደረገውን ውይይት ነው እና ውይይቱን ተከታትለኸዋል ብዬ አስባለሁ። እና በውይይቱ የተንጸባረቁትን ሀሳቦች መንስኤ ያሏቸውን መፍትሄ ያሏቸውን ሀሳቦች እና በአጠቃላይ እዚያ ውይይት ላይ የተንጸባረቀውን ሀሳብ እንዴት ነው የምትገመግመው? እሺ፣ አመሰግናለሁ ታምራት። በአጠቃላይ ያ ውይይቱን ሙሉ በሙሉም ባይሆን
ተከታተ ይዋሉን የተወሰነው እንደገና ደግሞ በዛው ውይይት ላይ የተንጸባረቁ ሐሳቦች ቀደምም ሲል በመንግስት በኩል በተለያየ መንገድም የተንጸባረቁ የተነገሩ አይነት አስተሳሰቦች ናቸውና እነዛን አይነት አስተሳሰቦች ነው የማጽናት የሰጡት አትሊስ በመንግስት በኩል ተወካይ ሆነው ዛው ውይይት ላይ የተገኙት ማክሮ ኢኮኖሚስቶች ናቸው። ውይይቱ ጥሩ ነው ከሞላ ጎደል ጥሩ ውይይት ነው ብዬ ነው ማስበው። አንዳንድ የውይይቱ ተሳታፊዎች ይሄ ውይይት አሁን መደረግ ነበረበት ወይ የሚል ጥያቄ አንስተዋል። ጥሩ ጥያቄ ነው፣ ወደ ኋላ መጣበታል። ራሱ አሁን የኢንፍሌሽን ምክንያቱ ወይም የዋጋ ንረት ምክንያቱ ምንድነው ብለን ነው መወያየት ያለብን ወይስ አሁን ምን እናድርግ የሚል ላይ ነው መወያየት ያለብን የሚል የተሰጠ ሂስ ነበረ። ጥሩ ሂስ ነው ብዬ ማስበው። የሆነ ሆኖ ይሄ ዋጋ ንረት ጉዳይ በጣም ሲሪየስ የሆነ ችግር ነው ኢትዮጵያ ውስጥ በጣም ሲሪየስ ችግር ነው እና ኢቭን እኛ በዚህ ፕሮግራማችን ቅድም እንዳነሳው ወደ ኋላ እንዲሁ ዝም ብዬ መለስ ብዬ ሳይ እስካሁን ድረስ በዚህ አሁን እንትን ከጀመርን በኋላ የ2014 ከጀመረ በኋላ እንኳን ብዙ ጊዜ ተወያይተንበታል። ማለት በእኛ በ2021-22 ማለት ነው። ምናልባት ይሄ አራተኛ ጊዜያችን ሊሆን ይችላል እና የዋጋ ንረት ሲሪየስ የሆነ የኢትዮጵያ ችግር እንደሆነ እንረዳለን። ከዚህ የተነሳ እነዚህ ችግሮች ቶሎ ብሎ መፍትሄ መገኘት አለበት የሚለውን ሀሳብ በተለያየ ጊዜያቶች አንስተነው ነበር እና ከዛም አንጻር እንግዲህ ይሄ ውይይት ዛሬ መደረጉ በጠቅላይ ሚኒስትር ጽህፈት ቤት በኩል ትንሽ አልዘገየም ወይ የሚለውም ክሪቲሲዝም ወይም ኪስ ትንሽ ተቀባይነት ያለው ሆኖ አገኘዋለሁ። የሆነ ሆኖ የመንግስትን ምልከታ እንዴት አየዋለሁ የሚለውን በሶስት ፈርጅ እንመልከተው። አንደኛ እንዳልከው ይሄ የዋጋ ንረት የመጣበት ምክንያት ምንድን ነው ብለው የሚተነትኑበት መንገድ እንዴት ነው? ጥሩ ነው ወይ? ጥሩ ትንተና ሰጥተውታል ወይ የሚለው ነገር ነው። ሁለተኛው የችግሩን ሲሪየስነስ፣ ችግሩ ምን ያህል በጣም ከፍተኛ እንደሆነ አፕሪሼት አድርገዋል ወይስ የተሰማቸው ነገር አለ ወይ? እርጀንት ነው ወይ ብለው ያስባሉ? ይሄን ነገር ካሁኑ ቶሎ ብለን ፊክስ ካላደረግን ሌላ ችግር አሁን ቅድም እንዳልነው ሲቪል አንሬስት የመሳሰሉ ነገሮች አለመረጋጋት እንዳይፈጥር ምን ያህል ነገሩ አስቸኳይ ነገር ሆኖ ተሰምቷቸዋል የሚለው ሁለተኛው ነው። በሶስተኛ ደረጃ ሶሉሽኑ መፍትሄው ምንድን ነው በሚሉት ላይ ምን አይነት ምልከት አላቸው የሚለው ነው። ምክንያቶቹ ምንድን ናቸው የሚለው ላይ ያው የተለመደ ነገር አለ፣ ቴክስት ቡክ የሆነ እንትን አለ። የዋጋ ንረት ለምንድን ነው ይመጣል የሚለው ነገር አይ አቅርቦትና ፍላጎት ሳይጣጣም ሲቀር ነው የሚለው ነገር የተለመደ አገላለጽ ነው፣ እውነትም ነው። ግን አንዳንድ ጊዜ ይሄ ግን ሸዋጅም ሊሆን ይችላል። አቅርቦት እና እንትን አሁን በምንኖርበት ሀገር እኮ አሁን የዋጋ ግሽበት እየታየ ነው። የምርት ችግር ሳይኖር የተትረፈረፈ ምርት ያለበት ሁኔታ እያለ ግን ችግር አለ። አሁን እነሱ ችግሮች አሁን ከሎጂስቲክስ ጋር የተያያዙ ናቸው። አንዳንዶቹ እንደምናውቀው በኮቪድ ምክንያት ብዙ ችግሮች ነበሩና የሰፕላይ ቼን ውስጥ የአቅርቦት ሰንሰለት ውስጥ ቦትልኔኮች አሉ። የተለያዩ ወደብ ጋር ሊሆን ይችላል፣ የትራንስፖርቴሽን ችግር ሊሆን ይችላል፣ ሜቢ ሰራተኞች ስራ ማቆም አድማ አድርገው ሊሆን ይችላል። በተለያዩ ምክንያቶች ሰፕላይ ቼን ውስጥ ያሉ ችግሮች ናቸው በተወሰነ ነገር። በሁለተኛ ደረጃ ደግሞ በኮቪድ ጊዜ ሰው ብዙ ገንዘብ አላወጣም፣ ቤቱ ነው የቆየው፣ ትራቭል አላደረገም ምናምን፣ የተጠራቀመ ገንዘብ ነበረው። አሁን ትንሽ ሪላክስ ሲያደርግ ኮቪዱ ሰው ያንን ነገር ስፔንድ እያደረገ ነው። ሆቴል እየሄደ ሬስቶራንት እየሄደ ይመገባል፣ ትራቭል ያደርጋል፣ አንዳንድ ነገሮች መግዛት ጀምሯል፣ እንደ የቤት መኪና የመሳሰሉ ነገሮች እና ግን የፕሮዳክሽን ሳይዱ ደግሞ በኮቪድ ጊዜ ያን ያህል ብዙም ራምፕ አፕ ስላላደረገ በኮቪዱ ምክንያት አሁን ያለውን ዲማንድ ሳትስፋይ ማድረግ አልቻለም። ከዚህ የተነሳ ኢንፍሌሽኖች የተፈጠረበት ሁኔታ አለ። ኤንድ ኦፍ ኮርስ የእስራኤል እና የዩክሬን ጉዳይ አለ፣ ግን እሱ ሪሰንት ነው። የሆነ ሆኖ ግን ከኮቪድ ጋር በተያያዘ ከሰፕላይ ቦትልኔክ ሰፕላይ ቼን ቦትልኔክ የተነሳ የዋጋ እንትን ተፈጥሯል። ስለዚህ ውጭ ያሉ መንግስታት አሁን ይህንን ኢንፍሌሽን ከቁጥጥር ውጭ ሳይወጣ በፊት ብለው ኢንትረስት ሬት ከፍ እያደረጉ ነው። አሁን የውጭ ሀገሩ እንደዚህ አይነት ችግር ነው ያለ ኢትዮጵያ ውስጥ የፍላጎትና የአቅርቦት አለመመጣጠን ስንል እንደዛ አይነት ኔቸር ብቻ አይደለም። ይሄም ኮምፖነንት አለው፣ ግን በዋናነት ክሮኒክ የሆነ ቀደም ብሎ የቆየ 10 ዓመት 20 ዓመት የቆየ ችግር ነው እና ዝም ብለን
ፍላጎትና አቅርቦት አለመመጣጠን ነው ብሎ ብቻ ማለፉ ጥሩ አይደለም ሪሊ የዚህ ችግር አሁን ያለ አኪዩት የሆነ ችግር ነው ወይስ የቆየ ክሮኒክ ችግር ነው የሚለውንም አፕሪሼት ማድረግ ያስፈልጋል በዛ አንፃር ጥሩ ትንተና የተሰጠው አይመስለኝም በአጠቃላይ በመንግስት በኩል ይሄን ነገር አልፎ አልፎ የስ በ20 አመት የተከተልነው ፍላጎት መር የሆነ እድገት የፈጠረው ችግር ነው የሚለው ነገር አለ ግን ያን ነገር ለመቀልበስ የተደረጉ ነገሮች ምንድናቸው ምን ሳይሰራ ቀረ የሚለው ላይ ጥሩ መልስ ያለ አይመስለኝም የሆነው ነው ግን ከሞላ ጎደል በዛ አንፃር ያነሱት ነገር አለ ስለ ሰፕላይ ቼኑ ያነሱት ነገር አለ የተናገሩት ነገር አለ ማለትም በአቅርቦቱ ሰንሰለቱ ውስጥ ችግር አለ የሚለው ነገር እሱ ላይ አሁን ምንድነው ያመጡት አንዱ የስ ኢትዮጵያ ውስጥ ትራንስፖርቴሽን ችግር አለ ምንም ጥርጥር የለውም ከአንድ ቦታ ሌላ ቦታ ማለት ይሄ ልክ ነው ይሄ ግን አዲስ ነገር አይደለም የኖረ ችግር ነው በሌላ በኩል ደግሞ የሰፕላይ ሰንሰለቱ ውስጥ ብዙ ፕሌየሮች አሉ ብዙ ሰዎች አሉ የሚጫወቱ ይሄ መሃል ላይ ደላላው አለ ከገጠር ጀምሮ እስከ ማዕከላዊ ገበያ ድረስ የሚለው ነገር አለ እሱ እውነት ነው ግን እሱን ማስወገድ ትችላለህ ወይ የሚለው ወደኋላ መፍቴው ላይ እንመጣበታለን እኔ ያንን ምንም ማድረግ የሚቻል ነገር ያለ አይመስለኝም ሌላው አሻጥረኛ ነጋዴዎች እየደበቁ ምናምን የሚል ነገር አለ እንግዲህ ኢትዮጵያም ውስጥ ሳይሆን ጀነራል ኢትዮጵያ ውስጥ ደሃገር የሆነ ችግር ካለ አሻጥረኛ ነጋዴ ላይ ነገሮች የመደፍደፍ ነገር አለ ትንሽ እውነትነት ቢኖረውም ግን ተጋን ነው የሚወራ ነገር ነውና ግን የስ የሰፕላይ ቼኑ ላይ አንድ ችግር አለ የሚለው ነገር ትንተናው በተወሰነ ደረጃ ልክ ነው ግን ፎከሱን እንትን እንዳይሆን ፈራለሁ ሌላው የልቅ የሆነ የገበያ ማን ነው የገንዘብ አቅርቦት በተለይ በጦርነቱ የተነሳ በኮቪድ የተነሳ መንግስት ብዙ ገንዘብ ወደ ኢኮኖሚው አፍስሷል ከሴንትራል ባንክ ከብሔራዊ ባንክ ተበድሮ የሚለው ነገር ነው የስ እሱም እውነት ነው ግን ያ አቅርቦትና ፍላጎት የሚለው ጋር አብሮ ሊጠናቀቅ የሚችል ነው ምክንያቱም ያ ገንዘብ ምንድን ነው ፍላጎትን ነው ከፍ የሚያደርገው በተለያየ መንገድ ገንዘብ ሰዎች ኪስ ውስጥ ስለሚገባ ያ ፍላጎትን ከፍ ያደርጋ ከሚለው ጋር ማየት እንችላለን ግን እውነትነት አለው ያም ጥሩ ኤክስፕላኔሽን ነው መጨረሻ ላይ ዓለም አቀፍ የሆነ ኢንፍሌሽን አስገብተናል እሱ ነው አሁን እቃዎች የምናስገባቸው እቃዎች እሱ ጋር ያለ ችግር ነው ኢንፍሌሽን በዓለም ላይ ስላለ የሚለው ነው አገን በተወሰነ ደረጃ ሆነን ነው ባለፈውም ጊዜ ብለነዋል ግን ይሄ ሪሰንት የሆነ ነገር ነው የኢትዮጵያ ኢንፍሌሽን ግን የቆየ ነው ክሮኒክ የሆነ ችግር ነውና እነዚህ ነገሮች ማነሳቸው ምንድነው መፍቴው ጋር ስንመጣ ዋናው ምክንያቱ ላይ ሳይተኮር እነዚህ ጊዜ የሆኑ ነገሮች ላይ ማተኮር እንዳይኖር ለማድረግ ነገር ነው የሆነ ሆኖ ከዲያግኖሲሱ ችግሩ ምንድነው ከሚለው ላይ ሞር ኦር ሌስ ሁሉም የተነካኩ ነገሮች ናቸው ጥሩ ናቸው ችግር የሚመስለኝ ምን ያህል እርጀንት ነው ይሄ ችግር ምን ያህል ሲሪየስ ነው ብሎ ያስባል የሚለው ላይ ነው እኔ በዛ ላይ በመንግስት ደረጃ የማየው እንደማንኛውም ነገር ትንሽ እንትን ታታሪ ያለ መሆን አለ ወይንም ትንሽ ዳተኛ የመሆን ችግር አለ አሁን በጸጥታው የሚያየነው ችግር እሱ ነው ጸጥታ አውት ኦፍ ሃንድ ከወጣ በኋላ ነው መጨረሻ ላይ እንትን የሚባለው በኢኮኖሚ መስኩም በተለይ በኢንፍሌሽኑ ይሄ ችግር እያካበተ እየመጣ እንደሆነ እናውቃለን እና ቀደም ሲል መወሰድ የነበረባቸው እርምጃዎች እንዳልተወሰዱ ግልጽ ነው ለምሳሌ ኢቭን አንዳንድ ነገር ዘይት ማስገባት የነበረበትን መንግስት አንድ ወቅት አቁሞ ነበር የሚለው ነገር አለ እነዚህ ነገሮች ይሄ ችግር ሲሪየስ ነው አንድ ወቅት ከፍተኛ ችግር ላይ ይጥለኛል ብሎ ያለመዘጋጀት ነገር ያለ ይመስለኛል እንዳልኩት ግን የመንግስት አጠቃላይ ቸልተኝነት አለበት ኢን ጀነራል ቆይቶ ነው ሪአክት የሚያደርገው ሪአክት ካደረገ በኋላ ደግሞ አትሊስት መድረኩም ላይ እንዳየሁት አንዳንድ ቆይተው ለሚደረጉ ነገሮችም ደግሞ ክሬዲት መውሰድም ይፈልጋል መንግስት ኦ ይሄን አርገን ያን ፊክስ አርገን ይሄን አርገን ኖ እነዚህ ችግሮችን ፊክስ በማድረግ አይደለም ዋናው ክሬዲት ችግሮቹ ከመፈጠራቸው በፊት እንዳይመጡ እንዳይፈጠሩ የማድረግ ነገር ነው ስለዚህ እኔ ሜጀር ክሪቲሲዝም ብየምለው መንግስት ላይ የሪአክቲቭ የሆነ ነገሮች ከቁጥጥር ውጭ ሊወጡ ባሉበት ጊዜ የሚደረግ መንደፋደፍ ነው አሁን ኢትዮጵያ ውስጥ ያለው ችግር የሚመስለኝ ይሄ ግን እንዳልኩ ሁሉንም ነው በፖለቲካውም በጸጥታውም በምኑም የማያውቅ ችግር ይመስለኛል መጨረሻ ላይ እንደ መፍትሄ የተባሉ ነገሮች አሉ መፍትሄው ላይ ይህን ያህል ትልቅ ዲስከሽን የለም መንግስት የሚያደርጋቸው ነገሮች አሉ ይልቅ ከኦዲየንሱ ወይም ኤክስፐርቶች ከተባሉት የተነሱ ነገሮች መንግስት ለምሳሌ ያህል ተበድሮ ዘይት በማስገባት ተበድሮ ስኳር በማስገባት ስንዴ በማስገባት እነዚህ ነገሮች ነዳጅ ቀረጥ ነፃ የሆነ ነገር በማምጣት የፍራንኮ ቫሉታ ኋላ እንናገርበታለን ላለፈው አንድ አመት በተግባር ላይ ነበር እና እሱን ለማምጣት ኢቨን ቀረጥ መንግስት ብዙ ቢሊዮን ብር
ፎርጎን ዳደረገ እንደተው እነዚህ ለዚህ መግለጫዎች የሚሰጡ አሉ። አይ ቲንክ እነዚህ ጥሩ ናቸው። ወደ ኋላም ስለመፍትሄ ስናወራ እናነሳቸዋለን። መንግስት የተወሰኑ ነገሮችን ያደረገ እንደሆነ ይገባኛል። ስለ በጋርሻ የተወራ ነገር አለ። እንግዲህ ስንዴው ሊደርስ ይችላል ምናምን የሚል ነገር አለ። እንግዲህ አሁን የበጋ ወቅትም ስለሆነ የሚቀጥለው ምርት እናያለን። እሱ ማስፈልጊ ነው። ስለዚህ መፍትሄን በተመለከተ የተነሱ ነገሮች አንዳንዶቹ ጥሩ ናቸው። ግን አሁን ፎከሱ የሆነው የሰፕላይ ቼኑ ላይ ያለ ችግር ላይ ሆኗል ትልቁ ፎከስ። እና አሁን ይሄ ችግሩ ምን ያህል ያቃልለዋል የሚለው እኔ ጥያቄ መልከት ነው ያለ። የተወሰነ ነገር ሊያደርግ ይችላል። አሻጥረኛ ነጋዴዎች የተባሉ ሰዎችን አሳደህ ለምን እንትናልክ ልታስራቸው ምናምን ትችላለ። ግን ይሄ ነገር ፊክስ ያደርጋዋል ወይ ችግሩ የሚለው ነገር ዳውት አደርጋለሁ። ስለ ፍራንኮ ቫሉታ ኋላ እናወራለን። አይ ቲንክ ጥሩ ሜጀር ነው ብዬ ማሰው ነው በመንግስት በኩል ማድረግ ያለበት ነገር ነው። ይልቅ ፋይናንስ በተመለከተ ያነሱት ነገር አለ። እሱም ቢሆን ለጊዜው መንግስት ምንም ማድረግ አይችልም። ልክ የገንዘብ ፖሊሲው መቀጠሉ አይቀርም ብዬ ነው ማስበው። ስለዚህ መፍትሄዎች የተወሰኑ መፍትሄዎችን አስቀምጠዋል ጥሩ ናቸው። ግን ፎከስ ላይ አሁንም ጥያቄ ምልክት አለኝ። እሱን ኋላ ላይ ስለመፍትሄ ስናወራ ከኛ አንጻር እናነሳቸዋለን። ታምራት አመሰግናለሁ ዶክተር ሽፈራው። ዶክተር ዘላለም እዚሁ ላይ ትንሽ ንቆይና ወደ ሌሎቹ ጥያቄዎች እንሸጋገራለን። እንግዲህ በተወሰነ ደረጃ ነው ፕሮግራሙን ለመከታተል ሞክር ያለው እንደ መንሰኤ ብለው ነው ተጠቃለው ሲቀመጡ አራት ነገሮችን ነው የተጠቀሱት። ዶክተር ሽፈራውም እነዚህ ነገሮች ተጠቅሷቸዋል። አንደኛው የአቅርቦትና ፍላጎት አለመጣጣም፣ ሁለተኛ በንግድ ስርዓቱ ውስጥ ያለ ችግር፣ ሶስተኛ ከውጭ የሚገባ የዋጋ ንረትና አራተኛ እንግዲህ ከዚህ ከገንዘብ ፖሊሲ መላላት ጋር የተያያዙ ችግሮች ናቸው በሚል አንስተዋል። ለዛም እንግዲህ እነዚህን መንስኤ ያሏቸውን ችግሮች መፍትሄ ለመስጠት ይረዳሉ ያሏቸውን ሀሳቦች ሰንዝረዋል። እና አንተንም የምጠይቅህ ያንተ እይታ እንዴት ነው ችግሩን የተረዱበት? በተወሰነ ደረጃ ምክንያቱም አንዳንዶቹ የመንግስት ባለስልጣናት ናቸው። አይ ቲንክ ካልተሳሳትኩኝ የምንድነው የገንዘብ ሚኒስተር ምክትል ምንድነው ሚኒስተር ወይ ሚኒስተር ዴኤታ እንዲሁም የኢኮኖሚና ልማት ሚኒስተር ዴኤታው ተገኝተው የመንግስትን አቋም የመንግስትን አረዳድ ማንጸባርቀዋል ብሎ ማለት ይቻላል። እና ለዚህ ነው ምክንያቱም አገር እያስተዳደረ ያለው መንግስት ነው። ይሄንንም ትልቅ የሆነ የማህበረሰቡን ችግር በሚቻለው መጠን አቅጫጫ በመስጠት መፍትሄ በመጠቆምም መንግስት ትልቁን ኃላፊነት ይወስዳል። እና እዛ ላይ የተደረገው ውይይት የመንግስትንም አቅጣጫ የሚጠቁም ስለሆነ ነው ትኩረት አድርገን የምንነጋገረው። እና እንግዲህ በአንተ በኩል እንዴት አየኸው የሚለውን ነው የማነሳው። ከዶክተር ሽፈራው ጋር የምጋራው ሴንስ ኦፍ አርጀንሲው ላይ ምን ያህል እንዳሳሰባቸው ያንን እንደው አርጀንሲውን በሚመለከት እኔም መታዘብ አልቻልኩም። ኖርማል የሆነ ሪላክስ ያደረገ ችግር ነው። ሴንስ ኦፍ አርጀንሲውም እንደው ምን ያህል ትኩረት በመንግስት በኩል አፋጣኝ ትኩረት እንደተሰጠው ያንን ኢንዲኬት የሚያደርግ ነገር አላየሁም። እና በአንተ በኩል በአጠቃላይ እንዴት ነው ይሄንን የተነሱትን ሀሳቦች የምትገመግማቸው ነው? ከዛ ጋር ተያይዞ ቅድም እንዳልኩት አራት ምክንያቶች ደርድረዋል። በአንተ አተያይ እነዚህ አራቱ ምክንያቶች እኩል ወይት አላቸው? እንዴት ነው የምትገመግመው? እስኪ ያንተን አስተያየት ይስጠን ዶክተር ዘላለም። አመሰግናለሁ ታምራት። እንዳልከው ነው ማለት ዶክተር ሽፈራው በጥሩ ሁኔታ ሄዶበታል። እነዚህ አራቱ ምክንያቶች በተለይ በዚህ በማክሮ ኢኮኖሚ ኤክስፐርቱ የቀረቡ ናቸው እና በኋላም በዚህ ፕላን እና ኢኮኖሚ የመጣውም አይ ቲንክ ሚኒስተር ዴታም የጨመረበት ነገር ተጨማሪ ምንድን ነው የጨመረው? አንተ ከዘረዘርካቸው አራቱ በተጨማሪ ለዚህ ለሰፕላይ እና ዲማንድ ወይም ደግሞ ለአቅርቦት እና ለፍላጎት ጋፑ ለተፈጠረው ጋፕ እጥረት በዛ ምክንያት ለተፈጠረው ሌላ ምክንያት ኮንትሪቢዩት ያደረገው ነገር በተለይ ኢኮኖሚው ማደጉ ነው። ኢኮኖሚው አድጓል። ይሄ እንግዲህ የኑሮ ውድነቱ የመጣው ዋጋ ንረት በመምጣቱ ነው። ዋጋ ንረቱ ደግሞ በተወሰነ ደረጃ እኛ ቅድም እንደተባለው በፍላጎትን መሰረት ያደረገ የኢኮኖሚ
ኢኖ ርብርብ ነበር ያደረግነው በዛ ርብርብ መሰረት ለውጥ መጥቷል በተለይ በሰርቪስ ሴክተሩ ላይ ነው ሰርቪስ ሴክተሩ ነው ኢንፍራስትራክቸር ላይ ያዋልነው ነገር ነውና እነዛ ደግሞ ምርት አላመጡም ነገር ግን ሰዎች ገንዘብ ይከፈላቸዋል ሌላ ገቢ አወጪ ገንዘብ አለ ለዛ ሲወጣ ያ ሰዎች ፍላጎትን ጨምሯል በሚል የኡርባናይዜሽን እና የፖፑሌሽን የዚህ የከተማ ማደግን እና የህዝብ ብዛት መጨመርም ለዚህ ለኑሮ ውድነቱ ለኢንፍሌሽኑ አስተዋጽኦ እንዳለው ነው የገለጹት በአጠቃላይ ስትመለከተው የነበረው በዚህ በአዲስ ወግ ላይ የነበረው ግምገማ እንደ you know እንደው ቅድም እንደተባለው ነው እንደ አካዳሚክ በሆነ ውይይት ነገር ውስጥ ጥሩ ነው ማለት እነዚህ ምክንያቶቹ የተደረደሩት ምክንያቶቹ ምናምን እና ውይይቱ ጥሩ ነው ግን በአጠቃላይ ስትመለከት መንግስት ከፍተኛ ጥረት እያደረገ እንደሆነ ይሄንን የኑሮ ውድነቱን እንትን ለማድረግ ጥረት እያደረገ እንደሆነ የሚያሳይ ነገር ብዙ ነገሮች ላይ ትመለከታለህ እና ብዙዎቹ ነገሮች ኢኖ ለመመለስ የሚደረግ ነገር ይሄንን ለማድረግ ለምሳሌ ዲማንድ የፍላጎት ጥረቱን ለማድረግ በግዢ የሚመጡት ነገሮች እነዚህ ነገሮች ይደረጋሉ የሚሏቸው ነገሮች አሉ ግን አሁን በመንግስት ደረጃ ለኡርጀንሲ ቅድም ያልከው ነገር ነው ኡርጀንሲው አሁን ነው የታያቸው አይ ቲንክ እኔ እንደሚመስለኝ ከሆነ አሁን ኡርጀንሲው ምላፍ ጥወቷል ህዝቡም ኦልሞስት ማግሮምራም ጀምሯል ዩ ኖ ኢንፋክት ያለም እንትን ነው ግን ሰው በቃ ፊል ለፊት ይታያል ግን this was not urgent ነው ይሄ ነገር አሁን ነው እንጂ እስካሁን ድረስ አልነበረ እኔ እንደው ቀደም ብሎ እንግዲህ ቀደም ዶክተር ፍራውን ብሎታል የዚህ የኢንፍሌሽን የዚህ የዋጋ ግሽበት ነገር ከ1997 የምርጫ ጊዜ ጀምሮ ከዛ በኋላ ነው ከዛ በኋላ የመጣ ነገር በዛን ጊዜ ውስጥ ግን ኢንፍሌሽኑ ሲመጣ ምን ነበር የሚደረገው እኛ እንደውም ለረጅም ጊዜ እኛ ይሄንን ነገር ኢኮኖሚቱን ስንል ኢንፍሌሽን ያን ጊዜም እንኳን እንግዲህ የዛሬ 5 6 7 አመትም ኢንፍሌሽኑ በጣም እንት ነው ይደበቅ ነበር ነው ማለት ይደበቅ ነበር አይደል ኢንፍሌሽን ዩ ኖ ሁለት ዲጂት የነበረውን ኢንፍሌሽን ወደ አንድ ዲጂት አውርደነዋል ይባል ነበር በዛን ጊዜ ውስጥ ማመን አትችልም ለምሳሌ አንድ ዲጂት ማለት 8% በ6% ነው የዋጋ በጨመረው የ100 ብር ላይ 6 ብር ነው የጨመረው ነው ነገር ግን የዛም ጊዜም ቢሆን የ100 ብር ቃይ ነበረው ወደ 300 ብር ምናምን እየሆነ ነበር ምናይ ነበርውና መንግስት እስከ ቅርብ ጊዜ ድረስ ሌላውን ልክ የዚህ ኢኮኖሚ እድገትን ቀመርን ሁልጊዜ ከ11% በላይ እንደሆነ ክሌም እንደሚያደርገው የዚህ የዋጋ ግሽበትን ከ10% በታች እንዳደረገው ነበር ክሌም ነው ስለዚህ ለምን የመንግስትን ፖለቲካ አካሄድ የመንግስትን አስተዳደር ወይም አገዛዝ ላይ የማሳጣት ያሳጣል ወይም ደግሞ በዛ በኩል ያለውን ድክመቱን ያሳያል ተብሎ ስለታሰበ እስከ ቅርብ ጊዜ ድረስ ኢንፍሌሽን ይደብቅ ነበር እኔ የዛ ሁሉ ኩሙሌቲቭ ኢፌክት ነው ነው ማለት አሁን ሁሉ ነገር ሁሉ ሆኖ አሁን መጨረሻ ላይ ሲመጣ ከእንግዲህ ወዲህ አሁን እንደፈለጉ በቁጥር ብቻ መታሳየው ነገር አይደለም በቁጥር ይሄን ያህል ነው ይያልክ መተከራከርበት ነገር አለ አንዳንድ ጊዜ እኮ መንግስት እኮ ከማከላይ ፕላን አሁን ኢኮኖሚ ፕላን ሚኒስተር ከወርልድ ባንክ እና ከአይኤምኤፍ ጋር ክርክር ነበር ለረጅም ጊዜ ብዙ ጊዜ በዚህ በቁጥር እንት ላይ ነው ይሄን ያህል ነው ይላሉ እነሱ ነው አይደለም በዚህ ጣሉ ነበር ያንን ለምን ትላላችሁ ብሎ ማለት ነው ኢቭን የውጪ ኤክስፓትሬቶችን የተባረሩበት ጊዜ አንድ የወርልድ ባንክ ኤክስፓትሬት የተባረሩበት ጊዜ አስታውሳለሁ በዚህ በቁጥር ምክንያት ማለት ነው ትክክለኛውን ቁጥር በመናገሩ ከሀገር እንዲባረር የተደረገበት ጊዜ አለ ስለዚህ ያ ነገር እነዚህ ነገሮች ተጠራቅመው ነው አየህ ቀደም ያላችሁት ነገር ነው ኡርጀንሲው ያን ያህል ይሆን ስላልነበረ ዩ ኖ በቀላሉ እንትንም ይያልከው መታልከው ነገር ነበር ነገር አሁን ራሱ ጥርሱን አግጥሮ የመጣ ነገር ስለሆነ አሁን ያለበት ደረጃ ሆኗል አሁን ለምሳሌ ያል መልስ የሚሰጠው ያለው ከዘረዘርካቸው ምክንያቶች የዲማንድ ኤንድ ሰፕላይ ጋፑ የሚባለው ላይ አሁን እኛ ባረግነው ኢኮኖሚ እድገት ነው የመጣው ይሄን ነገር ስናረግ በኢንቨስትመንትና ኮንሳምፕሽን ላይ ነው በአብዛኛው የዋለው ሌላው ላይ ባለመዋሉ ነው እና ምርትና ምርት በመጨመር ላይ ሳይሆን ሰርቪስ ላይ ነው እንደዚህ አይነት ነገር ምክንያቶች ናቸው እየተደረደረው ያለው ግን ሁለተኛ ነገር እኔ እዛ ላይም ቢሆን በመጀመሪያም ደረጃ እድገቱ የ
ሰርቪስ ሴክተር ላይ ብቻ እንዲሆን ሆቴል ስራ ላይ ብቻ እንዲውል ወይም ደግሞ የቢልዲንግዎች እንዲሰሩ ቢልዲንግ ራሱ የሰርቪስ ሴክተር ነው ቢኮዝ በራሱ ምንም አታመርትበት ወይ ፋብሪካ ወይ ደግሞ ሌላ ነገር ካልሆነ ማለት ነው እነዛን ነገሮች ከመጀመሪያው እንትን ማድረግ ይቻላል ነገር ግን ያን ጊዜም ቢሆን የፖለቲካል እንትን ነበረው አይደለም ያንን ነገር ሲሰራቆ መንገዱ እንደዚህ ፎቁ ምናም ሲሰራ ፖለቲካል ኢንቴንሽን ነበር የነበረው እድገት ለማሳየት የቀላሉ መንገድ ስለሆነ ነው እንጂ እርሻ ቢሆን ኖሮ ለምሳሌ አል ከባድ ነው ነገር ግን ቢሳካ ኖሮ ምርት ምርታማነቱ እየጨመረ ይሄድ ነበር እሱን እትላልህና ከመጀመሪያም ጀምሮ የፖሊሲ ዳይሬክሽን ስተት ነበር ማለት ነው አሁንስ ያንን ፖሊሲውን ለማስተካከል ታስቧል ያው ለምሳሌ አሁንም ቢሆን ኢንፍራስትራክቸራል ይሄ ጋቨርንመንት ፋይናንስ ሊሆን ይሄ መንግስት ላይ በመንግስት ፋይናንስ ላይ የሚሰሩ ስራዎች መሆኑ አሁንም እኮ ያንን ነገር ማድረጉ አይቀርም ከዛ ይልቅ የፕራይቬታይዜሽኑ ወይም ደግሞ በደም ጥሩ ኢንቨስትመንት ጥሩ ኢንቨስተሮች የሚሰሩ ስራና ንግዱ ኢንዱስትሪው ምናምን ላይ በሚያደርጉት ነገር ላይ ነው ወይ የሚሰራው አሁን ባለበት ሁኔታ ምናልባት ጦርነቱ ምንም ይያለ ላሰራ ይችላል ግን you know እንደዛ አይነት አካሄዶቹ ባለመሆኑም ይመስለኛል ራሱኔ በማርኬት ሰፕላይ ቼን ፕሮብሌም ላይ ይሄ የዚህ የገበያ የግብይት ሰንሰለቱ ላይ ያለ ችግር ነው የሚባለው ነገር ለምሳሌ ምንድነው ዋናው ምክንያት ያስቀመጡት እና በአጠቃላይ ማሁን እንደምታየው ከሆነ የተባለው ችግሩ አሁን ያለው የዚህ የዋጋ ግሽበቱ ችግር በቃ በዚህ አሻጥረኛ ነገር ስለበዛ ነው እና ህገ ወጥ የሆነ ነው የሚለው ይመስላል ግን ህገወጥ የሆነ አሻጥረኛ ነጋዴስ እንዴት ሊፈጠር ይችላል? because ሁሉ ጊዜ እንደዛ አይነት ነገር ሊፈጠር የሚችለው በመንግስት ነው ይሄንን ነገር ምለ ሰፕላይ ቼኑን አምራቹንና በላተኛው መካከለ ላይ ያለው የመንግስት ስራ እንግዲህ ይሄ ነው አይደለም ይሄ ምንድነው በኢኮኖሚክስ እኮ ማርኬት ፌለር የሚባል ነገር አለ አይደለም መንግስት ሁሉ ጊዜ የሚኖረው ሮል የዚህ ማርኬት ፌለር ሊኖርባቸው የሚችሉት አካባቢዎች ላይ ነው የመንግስት ሮል መኖር ያለበት ቀጥታ ከኮንሱመሩና በላተኛውና አምራቹ ውስጥ ገብቶ ምናምን ነገር ሳይሆን እነሱን አይደለም መቆጣጠር ያለበት ልቆነስ ሲስተሙን ነው መቆጣጠር ያለበት ያ ሲስተሙ ጥሩ የሆነ ግንኙነት ብዙ አሁን እንደተባለው በላተኛውና በአምራቹ መካከለ ላይ በጣም ብዙ የተጫዋቾች ይበዙበታል የገበያው እንትን ላይ ህጋዊ በወገነ መንገድ ያንን ሚድል ማኖች ማለት ነው ሚድል ማኖች በብዛት ያሉበት ቦታ ነው ያንን ነገር ነው የሚለው ያንን እንዳይፈጠር ማድረግ አይቻልም ወይ ነው ለምሳሌ አል የገበሬው ከአመረተው ምርት በላተኛው ቀጥታ እንዲያገኝ ማድረግ የሚቻልበትን መንገድ ለማድረግ በመሃል ላይ አቀባባዮቹን ለመቀነስ ከተፈለገ ለምሳሌ አል የገበሬውን ካፓሲቲ መጨመር እንደገናም ደግሞ የነጋዴውንም ካፓሲቲ መጨመር ይሄ የሆሪዞንታል ኢንተግሬሽን የሚባለው ነገር ማለት ነው ለምሳሌ ነጋዴው ከሌላ አመላላሾች ሳይሆን ምናልባት የትራንስፖርቱንም ፓርት እሱ የሚሰራ ከሆነ ወይም ደግሞ ተቀብሎ አቅርቦቱ ላይም ራሱ እንዲጫወት ምናልባት የፋይናንስ ድጋፍ ሊሆን ይችላል የህግ ድጋፍ ሊሆን ይችላል እነዚህ ነገሮች ማጥበብ ይቻል ነበር በዛ በኩል ምን ጥረት ተደርጓል በመንግስት በኩል ለትልም ትችላለ እንዴት ነው ብዙ ህገ ወጥ የሆኑ ሰዎች በዛ ውስጥ ሊፈጠሩ የቻሉት ያንን ማስወገድ የማይቻልበት የሆነ የሲስተም ችግር ያለበት ይመስላል ሌላው በመጨረሻ የዚህ በዚህ በውጭ ንግድ ተጽዕኖ ግልጽ የሆነ ነገር ነው አብዛኛው ነገር ከውጭ የሚመጣ ነው እዛም ውጭም ኢንፍሌሽን ሲኖር ያኛውን ኢንፍሌሽን ጨምሮ ነው እንደገና አዲስ ተጨማሪ ኢንፍሌሽን ደግሞ ኢትዮጵያ ውስጥ ደግሞ እንትን የሚያደርገው እሱ ምንም እንትን አይደለም ግን እኔ በመንግስት በኩል በመንግስት ጋቨርንመንት በጀትና ፊዚካል እንትን ላይ ፕሮብሌም ያለበት ይሄ በዚህ በገንዘብ ፖሊሲ ላይ ብቻ ሳይሆን የዚህ የበጀትን እና ገቢ ላይ ያለበት እንትን ላይ በመንግስት በኩል ኤክስትራቫጋንስ የለም በጣም ብዙ ገንዘብ በመንግስት በኩል የሚባክን ገንዘብ እኮ የመንግስት ወጪውን ይጨምርበታል አይደል ወጪው ሲጨምር ዴፊሲቱ ይጨምራል አይደል መንግስት እዳ ይበዛበታል ማለት ነው ያን እዳ ለመደገፍ ለሰፖርት ለማድረግ ሲል ምንድነው ማድረግ ያለበት አንደኛ ወይ ሄዶ ከባንክ ብድር ነው በጣም ብዙ ብድር ከባንክ ሄዶ ይሻማል ያን ሲያርግ ደግሞ ከሌሎች ነጋዴዎች የቢዝነስ ማኖች ማግኘት የሚገባቸውን ብድር ምናምኑን ሁሉ እንዳያገኙ ያረጋል ይሻማል ለረጅም ጊዜ ይሄንን ነው ሲያደርገ ቆየ ስለዚህ በዛ ምክንያት ቢዝነሶቹ በጣም ቀጭጨዋል በጣም ተዳክመዋል
በደንብ ገንዘብ ማግኘት አይችሉም። ስለዚህ ነጋዴዎቹም ወደ ኢሌጋል ወደ ሆነ ነገር ገንዘባቸውን የማሸሽ ነገር ወይ ዩናይትድ አረብ ኤሚሬትስ ወይ ሌላ ቦታ በማድረግ ወይ ደግሞ ገንዘብ በኢሌጋል በሆነ መንገድ ስራ መስራት የሚያመጣው ነገር ምንድነው? አክሰስ ባለመፈጠሩ ነው። እኔ በመንግስት በኩል ለምሳሌ አለ አሁን እንኳን ቀርብ ጊዜ ድረስ በጣም ብዙ ወጪ ነው አይደል እንዴ ያለው። ለምሳሌ ለዚህ ለቢልዲንጎች የሚሰራው ለቢሮዎች የሚሰራው ነገር ምን ፕራዮሪቲ ነው ወይ ብለህ ስታስብ በጣም ማራኪ የሆኑ ቢሮዎች የሚሰሩበት ሁኔታ አለ። በተለያየ ቦታ ወርክሾፖች፣ ሴሚናሮች፣ ኮንፈረንሶች በጣም ትልልቅ ኮንፈረንሶች ናቸው ያሉት። በጣም ብዙ ገንዘብ ነው የሚባክነው። ያ ሁሉ የመንግስት ገንዘብ ነው። ያ ሁሉ የፊዚካል ፖሊሲው የፊዚካል እንቅስቃሴው ላይ ተጽዕኖ ይፈጥራል። እነዚህ ነገሮች ተጠራቅመው አሁንም ለኢንፍሌሽኑ ተጽዕኖ ይኖራቸዋል ለማለት ነው። ሌላው ነው የምልህ ኡርባናይዜሽን እና የህዝብ እድገት አይ ቲንክ ኢኮኖሚ ቢያድግ ኖሮ እንደውም የህዝብ እድገት ለእድገትም ትልቅ ነገር ነው አይደለም። በህዝብ ብዛት እኮ ከፍተኛ የሆኑ ሀገሮች ናቸው እኮ ከፍተኛ ኢኮኖሚ እድገት ያላቸው። ህንድን እንመልከት፣ ቻይናን እንመልከት፣ ዩናይትድ ስቴትስን እንመልከት፣ ራሽያን እንመልከት፣ ብራዚልን እንመልከት፣ ደቡብ አፍሪካ ብራዚልን በሙሉ እነዚህን ብታይ ከህዝብ ብዛት ጋር ሀብት ነው የሚመጣው በትክክለኛው መንገድ ከሄደ ለማለት ነው። አርባናይዜሽን እንደዚህ ነው። አርባናይዜሽን ከሆነ ብዙ ሰው ግብርና ቦታ ላይ ብዙ የግብርናው መሬት ብዙ አይጣበብም አይደለም። ብዙ ሰው ወደ ከተማ ከመጣና ከተማ ውስጥ መስራት ከቻለ ገጠር ውስጥ ያለው የእርሻ መሬት አይጣበብም። ብዙ ሰው የእርሻ መሬት ሰፋ ሰፋ ያለ የእርሻ መሬት ያገኛል። ስለዚህ ማምረት ይችላል። ስለዚህ ራሱ አርባናይዜሽን ከተማ ማደግ እና ህዝብ መጨመር ምክንያት አይሆንም በደንብ ከተሰራበት ማለት ነው። ያንን ለማለት ነው በአጠቃላይ አስተምራ። አመሰግናለሁ ዶክተር ዘላለም። በጣም በርካታ ሰፊ ጉዳይ ስላነሱ በእያንዳንዱ ፖይንት ብንሄድበት ብዙ ልናወራበት እንችላለን። ከጊዜ አኳያ አይ ቲንክ በበቂ ሁኔታ ገምግመናል ብዬ ስለማስብ ወደሚቀጥለው ጥያቄ ልሸጋገር እና ዶክተር ሽፈራው ላንተ ነው ማነሳው። እንዴ እኔ መግቢያ ላይ ተናግሬያለሁ፣ እንግዲህ የዋጋ ንረት ወይም ደግሞ የዋጋ ግሽበት የኮስት ኦፍ ሊቪንግ የምንለውን የኑሮ ውድነትን ያመጣል። የሰዎችን የኑሮ ደረጃም ዝቅ እያደረገ ሊመጣ ይችላል። ከዚህ በፊት አንስተን ተነጋግረናል። ብዙ ሰዎች በልተው ጠጥተው ለማደር የሚቸገሩበት ሁኔታም ይኖራል። በተለይ ታዳጊ ሀገሮች ላይ አብሮ ዋጋው በሚንርበት ጊዜ ሌሎች ድጎማዎች፣ የሰዎች ገቢ የሚስተካከልበት እና ከዋጋ ንረቱ ጋር አቅማቸው የሚያድግበት እድል ስለማይኖር ከፍተኛ ድህነት ውስጥ ብዙ ሰዎች ሊወድቁ ይችላሉ ብዬ ነው የማስበው። ይህም ደግሞ ይህንን ተከትሎ የፖለቲካዊ አለመረጋጋት፣ ማህበራዊ አለመረጋጋት ሊያስከትል ይችላል። ቅድም መግቢያ ላይ ብያለው የተወሰኑ ሀገሮች ላይ በሰፊም ሁኔታ ባይሆን ምልክቱ እየታየ ነው። የፓኪስታንን አንስቻለሁ፣ ስሪላንካ፣ እዚህ ላቲን አሜሪካ ፔሩ፣ ወደ ሚድል ኢስት ደግሞ ሊባኖን አካባቢ ከምግብ መወደድ እና ከዚህ ከነዳጅ መወደድ ጋር ተያይዞ የተወሰኑ የአለመረጋጋቶች እንደተስተዋሉ የዜናዎች ያንን ያመለክታሉ። እና የዚህ አይነት የአለመረጋጋት ችግሮች ኢትዮጵያ ውስጥ የመከሰት እድላቸው ዋጋ ግሽበትና ከሌሎች ችግሮች ጋር ተያይዞ የመከሰት ወይም ያለመከሰት እድሉ ምን ይመስላል? እና መንግስትስ ቅድም ብለናል አንዱ ላክ ያደረገው ይሄ ነገር ከዚህ በፊት አርጀንትሊ መታየት የነበረበት ባይናው አንዳንድ ችግሮች አድሬስ ለማድረግ መሞከር የነበረበት ሁኔታ እንዳለ ነው የታዘብነው። ኤንዌይስ አሁን ችግሩ ዶክተር ዘላለም እንዳለው እንዲሁ በቁጥር እዚህና እዛ በመክፋት የምንወጣው ችግር አይደለም። አፍጥጦ የመጣ ችግር ነው። ብዙ ኢትዮጵያውያንም በማህበራዊ ሚዲያ አገር ቤት ቤተሰቦቻችንም ጋር ስንደውል እንደ ትልቅ ችግር ነው በማህበረሰባችን ዘንድ የተነሳ ያለው እና ይሄ አለመረጋጋት እንዳይፈጠር መንግስት ምን ትምህርት መውሰድ አለበት? ምንስ ጥንቃቄ ማድረግ አለበት ብለህ ታስባለህ? ያ ይሄ ልክ ነህ። ቀላል ችግር አይደለም። ቅድም ያነሳቸውን ሀገሮች ብንመለከት ለምሳሌ ያህል ስሪላንካን አንስተናል። ስሪላንካ ውስጥ ከፍተኛ የሆነ ሰላማዊ ሰልፍ እየተካሄደ ነው ያለው።
በስልጣን ላይ ያለው መንግስት መውረድ አለበት የሚል ከፍተኛ የሆነ ፑሽ ነው ያለው። ስሪላንካ ኢንፍሌሽኑ ማርች ላይ 18.7% ነው ማለት ይር ቱ ይር ካንድ አመት ካለፈው ፌብሩዋሪ ማነው ኤፕሪል ጀምሮ እስከ ማርች ያለው ሲታሰብ 18.7% ነበር። የምግቡ በጣም ከፍተኛ ነው። ማርች ላይ በ30.2 ነው ካመት ወደ አመት ያለው 30.2 ነው። ቀላል አይደለም ግን ኢትዮጵያ ጋር ብናስተያየው አሁን ለምሳሌ የኢትዮጵያ ኢንፍሌሽን ማርች ላይ የካቲት ላይ ወደ 35% ነበር። የምግቡ ደግሞ ወደ 42% ነበር። ስለዚህ ስሪላንካ ላይ ያለው ከፍተኛ ችግር ከኢትዮጵያ ጋር ስታስተያየው ኢንፍሌሽኑ እንደውም እዛ የተሻለ ነው። ሌላው ፔሩን የላቲን አሜሪካ ሀገር ነች እሷን አንስተናል። እዛ ደግሞ ከነዳጅ ዋጋ መጨመር ጋራ ከፍተኛ የሆነ ሰላማዊ ሰልፍ እየተደረገ ነው። መንገዶች እየተዘጉ ነው። በእንትኑ ግን ፔሩ ውስጥ ያለው የኢንፍሌሽን ሬት ማርች ላይ 6.8% ነው። 6.8% ነው ይር ቱ ይር ያለው 6.8 ነው። ከኢትዮጵያ ጋር የምትለው አይደለም ግን ከፍተኛ ደረጃ ያችን ሀገር ሮክ እያደረገ እያነቃነቀ ያለ ችግር አለ። ፓኪስታንን አይተሃል። መንግስት ተቀየረ። ፓኪስታን ጠቅላይ ሚኒስትሩ አሁን የማነው ፕራይም ሚኒስተር ካም እንዲወርድ ተደረገ። ሌላ አንዱ ምክንያት ኢንፍሌሽን ነው። የፓኪስታንን ኢንፍሌሽን ብናይ ማርች ላይ 12.7% ነበር። አገን ከኢትዮጵያ ጋር ብታስተያየው በጣም ዝቅተኛ ነው። 1/3 ያህል ነው ማለት ነው። ግሪክ ላይ አለ ሰላማዊ ሰልፍ እየተደረገ ነው። እንቅስቃሴ ያለ ነው። ደሞዝ ካልተጨመረ ያለ ነው ሰው። ሱዳን ላይ የነበረውን ቀደም ብለን እናውቀዋለን። ስለዚህ በአለም ዙሪያ እነዚህ ነገሮች ችግር ናቸው። ኢቭን ያደጉ ሀገሮች ባይ ዘ ወይ ግሪክ እዛ ውስጥ የምትመደብ ነች። ቅድም ሊባኖን ማስታ ሊባኖስን ሌሎችም ኢቭን አሁን ያደጉ ሀገሮች የምንኖርባቸው ሀገሮች ሁሉ ከፍተኛ ስጋት አለ። ይሄ ነገር ሲቪል አንሬስት ለመረጋጋት ይፈጥራል የሚል ስጋት አለ። እና ይሄ ችግር ኢትዮጵያ ውስጥ ችግር ነው። ይሄን መቀበል መቻል አለብን። አፍጥጦ የመጣ ችግር ነው። መንግስት ይሄን ነገር አንደር ኤስቲሜት ሊያደርግ አይገባውም። እና እንግዲህ አሁን እዛ እንትም ውይይቱም ላይ ያልነው ቅድም ያልነው urgency ወይ sense of urgency የሚለው ነገር even as if ነገሮች is okay አይነት ነገር እና ቅድም እንዳልኩ እንደውም ለተደረጉ ነገሮች እንደውም ይሄ መንግስት ክሬዲት ይገባዋል። እንደውም ክሬዲት አለመስጠታችሁም እናንተ ሰዎች አይነት ነገር ሁሉ ነው ልብ ያልኩት። እና ይሄ እንዳልኩት የችግሩን እንትን ሲሪየስነስ ያለመረዳትም ችግር ያለ ይመስለኛል። የሆነ ሆኖ ኢትዮጵያ ውስጥ አደጋው አለ የሲቪል አንሬስት የመፍጠሩ ነገር። ምክንያቱም አንድ አይ ቲንክ የኢሳት ቴሌቪዥን ይመስለኛል የሰራተኞች ማህበራት ኮንፌዴሬሽን ፕሬዚዳንት የሆነ ኢንተርቪው አድርገው የተናገረው ነገር አለ። ምንድነው ያለው? ሰራተኞች ምሳ ሰዓት ላይ የሚበሉት ምሳ ይዘው አልመጡም ወይም ወጥተው ሄደው መብላት ስለማይችሉ ካርታ ሲጫወቱ ነው ያችን አንድ ሰዓት ኪል የሚያርጉት እንጂ ጊዜዋን የሚገሏት ካርታ በመጫወት ነው ያለው ነገር አለ። ምሳ ስለሌላቸው ኦኬ ምናልባት ካርታ ተጫውተው ሊሄዱ ይችላሉ። ማታ ግን ለልጆቻቸው የሚይዘውት የሚሄዱ ዳቦ ከሌላቸው የሚያበሩት ነገር ከሌለ ያ አሁን ሌላ ደረጃ ይደርሳል ማለት ነው። ሁልጊዜ እንደዛ አይነት ችግሮች የሚፈጠሩት በተለይ በቤተሰብ ደረጃ ብሬድ ዊነርስ የሚባሉት አለ አይደል? አሁን ቤተሰባቸውን ሰፖርት ማድረግ ሳይችሉ ሲቀሩ ዲስፐሬሽን ይፈጠራል። እና ኢትዮጵያ ውስጥ አሁን እንደዛ አይነት ነገር እየተፈጠረ ነው። እንደውም አንዳንድ ሰዎች አይተው ነው ዩቲዩብ ላይ ምናምን አይታችሁ ሊሆን ይችላል ከበርቴዎች ብቻችሁን በልታችሁ እዚች ሀገር አትኖሩም፣ የመንግስት ባለስልጣናት እንደዚህ እንደተንዳለቃቃችሁ አትኖሩም፣ ዌልካም አፍተር ዩ አይነት ነገር ሁሉ እየተናገሩ ይሄ በስርዓት ባለ ስብሰባ ላይ ሰዎች የሚናገሩ ነገር ሆኗል። ይሄ ሲሪየስ የሆነ ሲምፕቶሞች ናቸው ለሲቪል አንሬስት ብዬ አስባለሁ። ሌላው ኢትዮጵያ ውስጥ አጠቃላይ የሆነ ፖለቲካል ዲስኮንቴንት አለ። ይሄን መረዳት አለ። ይሄ የዋጋ እንትን ብቻ አይደለም፣ ፖለቲካል የሆኑ ዲስኮንቴንቶች አሉ። እነዚህ ነገሮች ደግሞ ላለፉት 4 ዓመታት ዝም ብለው ሲጨመሩበት የቆዩ ናቸው። እኔ አሁን እኔ መንግስት ሌላም ጊዜ ብየዋለሁ ባለፈው ሰኔ ላይ ላንድ ስላይድ የሆነ እንትን አሸንፏል። ያን ግን የሚያደርገው ነገር ሁሉ ልክ ነው ጥሩ ነው ይሄ መንግስት በቃ የሚል አይነት አይደለም፣ እንደዛ አይነት ምርጫ አይደለም። ያን ነገር በስተት እንዳይረዳው ፈራለሁ። አገሪቱ ጦርነት ውስጥ ነበረች፣ ችግር ውስጥ ነበረች። አሁን መንግስት መለወጥ ጥሩ አይሆንም
من الباتم even alternative ليالا ما يتم بتوسطن الرجال اللي هوني كلا إنجي منجس يسرعون سرعة طرنا ويكات اللي ماله تارجون داوس لوب سلزي أهون I'm sure يا مرج أزاري بيدرج أهون ياللو جيجو بارتي يعني هل تمس يعني هل بيجني على سرو كياتم كفتن يا هوني political discontent على كتورنا تجارا تورنا تيتوك أجبتون إيتا أهونم درس ياللو uncertainty hundreds of thousands إثيوبيان ከቤታቸው ወጥተው ፈሰው ያሉበት ጉዳይ ነው እነዚህ ነገሮች የፈጠሩት በውስጥ የታመቀ ዲስኮንቴንትመንት አለ እንደገና ደግሞ በብሔር ብሔረሰቦች መካከለ ያለ ግጭቶች አሉ በየቦታው እነዚህ ቴንሽኖች አሉ እነዚህ ነገሮችን በመናይበት ጊዜ ከውጭ ዓለማት ያለውን ጫና በመናይበት ጊዜ ኢትዮጵያ ላይ በጦርነቱ የተነሳው ነው ብዙ ነገሮች አብረው መጥተዋል just inflation and factor ነው ስለዚህ ምንድነው እንደዚህ ኢንፍሌሽኖች ሁሉ ግዜም በየትም ሀገር የሲቪል አንሬስት የሚያስነሱት አንደርኒስ ሌሎች ችግሮች አሉ። ሌሎች ፖለቲካሊ የተግማማ ነገር አለ ችግር አለ አንሬስት አለ እንደዚህ ነገሮች ኢስ ላይክ እንደ ክብሪት ናቸውና ኢትዮጵያ ውስጥ እንደዛ አይነት ዴንጀሮ አለ ግን ይሄንን ብዬ ደግሞ ዝም ብዬ አላርሚስት እንደሆነም አልፈልግም የኢትዮጵያ ህዝብ ደግሞ አንድ የተለየ ነገር ያየነው ነገር አለ ትንሽ ቻይ ነው ትግስተኛ ህዝብ ነው ይሄን አውቃለሁ ትግስተኛ እንደሆነ ኢቭን እንዳልኩ ነው ሌሎች ቦታዎች አሁን ያለው ሰላማዊ ሰልፍ ኢትዮጵያ ውስጥ የለም እንግዲህ ኢንፍሌሽን ሬቱ በጣም ከፍተኛ ነው ስለዚህ ይሄ የኢትዮጵያ ማህበረሰብ የማህበራዊ እንትኑ ባህሪው ለት ያለ መሆኑን የሚያመለክት ይመስለኛል ስለዚህ እኔ መንግስት ማድረግ አለበት ምን ማድረግ አለበት ለሚለው ቱ ቲንግስ አንደኛ የኢንፍሌሽን ችግር ኢንፍሌሽን ኤክስፔክቴሽንም ነው አሁን አንዱ ገዛ በውይይቱ ላይ ያነሳው ነገር አለ ምንድነው ያለው የዩክሬን እና የራሽያ ጦርነት ላይ ገና ጦርነቱ በታወጀ ጊዜ ነው የዘይት ዋጋ የወጣው ኢትዮጵያ ውስጥ አለ የሰፕላይ እና ዲማንድ ችግር አይደለም ምክንያቱም በዛ ሰዓት የሚመጣ ዘይት ስለተቋረጠ አይደለም and in fact for your information ኢቨን ባለም አቀፍ ደረጃ ብዙ አሁን በአፍሪካ አሁን በተለይ በብዙ ነገር ይሄ በዘይቱን በምሩ በስንዴው ሰፕላይ የምታደርገው ዩክሬን ነች ዩክሬን በጣም በጣም ባለጸጋ የሆነ የርሻ እንትን ፕሮ ኢኮኖሚ ያላት ሀገር ነች ሂዩጅ ባለጸጋ ነች በርሻ ኢኮኖሚና ብዙ የአፍሪካ ሀገሮችን ሰፕላይ የምታደርገው ዩክሬን ነች ይሁንና ግን ዩክሬን በዚህ ባለፈው አመት ካመረተችው ምርት ውስጥ አብዛኛው ኦልሬዲ ሺፕድ ሆኗል a quarter of it now and አራተኛው ያህል ነው የቀረው እሱም ደግሞ አሁን በአብዛኛው ወደ ኦገስት ላይ ምናምን ሺፕ የሚደረጉ ነገሮች ናቸው አብዛኛው ኦልሬዲ ሺፕ የሆነ ነገር ነው ስለዚህ ባለም አቀፍ ደረጃ ይሄን ያህል ችግር መፍጠር አልነበረበትም ግን ኤክስፔክቴሽን ነው ኢንፍሌሽን ኤክስፔክቴሽን አለ ስለዚህ የምጋራው ነገር ምንድነው ዘይት ያለው ነጋዴ ዘይቱን ይሄ ነገር ብሎ ቆጥቧል ማለት ነው ነው ስለዚህ መንግስት ምንድነው ማድረግ ያለበት ይሄን ኤክስፔክቴሽን ማኔጅ ማድረግ አለበት the way አሁን እንደሰማው ሆነ መንግስት ዘይት ለማምጣት የተበደረ ገንዘብ ስኳሩም እንደውንም ይሄን ነገር ኢንፎርሜሽን ማስተላለፍ ያለበት ስለዚህ የህዝቡን የዋጋ ንረት ኤክስፔክቴሽኑን ማኔጅ ማድረግ እንዲችል ማለት ነው አንዱ የኮሙኒኬሽን ችግር ነው ኮሙኒኬሽን ማድረግ አለበት ሌላው ነገር መንግስት ተበደረም ተለቅቶ ይሄንን ኒድ ማሟላት ነው ያለበት በአሁን ጊዜ ሌላ ምንም ማማራ አይቻለም ይሄንን ኒድ ማሟላት አለበት በብድርም ሆነ ምንም ሆነ ይሄ ነገር ወደ ሌላ ሲቪል አንሬስ ከመሄዱ በፊት የመቆጣጠር ነገር ነው ይሄ የትኛው ማገር ያለው ሰው መንግስቶች የሚያደርጉት ነገር ነው ስለዚህ እሱ ማድረግ አለበት ሌላው ግን አይ ቲንክ በፖለቲካም በኩል የሚደረጉ ነገሮችን ከሽንገላ ያለፈ ነገር የማድረግ ነገር ሪል የሆነ ነገር የመስራት ነገር የማሳየት ነገር እነዚህ ነገሮች ማድረግ አለበት የዋጋ ንረትና የሲቪል አለመረጋጋቱን ግንኙነቱን ለመበጠስ ወይም ለአትሊስት ለማለዘብ ከፈለገ እነዚህ ነገሮች ማድረግ አለበት ግን በዋናነት ግን ከሲቪል አንሬስቱ ኖረም አልኖረም ግን የዋጋ ንረቱ ሰውን እየጎዳ ስለሆነ ሰዎች በልተው እንዳያድሩ እያደረገ ስለሆነ ያን በተመለከተ በአጭር ጊዜ ውስጥ በረጅም ጊዜ ውስጥ ምን ማድረግ አለበት የሚለውን ያው መጨረሻ ላይ የምናነሳው ነጥብ ይሆናል ግን ለሲቪል አንሬስቱ ግን ለጊዜው ማድረግ ያለበት ኤክስፔክቴሽኑን ትንሽ ማኔጅ ማድረግ እየሰራ ያለውን ነገር የማሳየት ኮሚኒኬት የማድረግ ከዛ በተረፈ ግን እንዳልኩት ከሽንገላ ያለፈ ነገር በሌሎችም መስኮች ያሉትን ነገሮች ሪል የሆኑ ነገሮችን የመስራትና የማሳየት ነገር ያስፈልገዋል ነው የምለው ተምራ አመሰግናለሁ ዶክተር ሽፈራው ዶክተር ዘላለም አሁን ሽፈራው
لا ينساو تياك إلهي تنش متشمر وسوي على نساو نجار كله اللي تشمر تنو ساتحلو بتهلي دمو عندهم يمجمر يوم تياك ستملس يعني نساو نجار على بمن قست بكل يمي تايو كسب سباوج عندند كجنبات أسراوج كار يبارتي سب سباوج بيهم يشيلانو يمن قست سباوج بيهم يشيلانو يمي تايو بتأم أهم ما هبرسهو كله بتشجرا قايا يتغنن ميمسكو ووج ووج سبسابا ووج شيدت ووج تايال واند باكول بانورو ودنت يتغو دايال لما حابرة سبندال خدم دكتر شفار راو يالاكشو اندكيتا ووج بالهابت ووج يمنغ سراتن ووج انان تبتشا الزاد شاقر لا يتطق تا يمنغس بالا سلطان ووج تدك عمي هوناكشو انان تبتشا يبن لاكشو ليلو تشاكشن يترابن يمنغ كتربت كونيتا يكتر ايشن بلو يميه غرومر موساووج الفالفو يسمعن باتكالي بمحبرة سوزن كفتن يهون يمتشغر يمسكات سميتان غون لغون دمو يمنقست بالا سلطان اليوم يشلالو يمنقست مسرابي توت اليوم يشلالو كهبرة سبو يأهم كاللبت شغر أكوايا وطع بالملكو يمياس هايو أجو بتعم إكسرا باغان تميبالو يسب سباينة توتش نيال يزيهاينة تونيتا وچ ريلي يمحبرة سبون شغر منقست አልተረዳም የሚል አይነት ስሜት ሊፈጥሩ ስለሚችሉ የዛን አይነት ነገሮች በምን አይነት ጥንቃቄ መታየት አለበት ዶክተር ሽፈራ ያለው 100% ስማማል ኮሙኒኬት ማድረግ ሴንስ ኦፍ አርጀንሲ እንደሆነ ማሳየት የተሰራ ያለውን ነገር መስራት ችግሮች በአጭር ጊዜ የሚሆን በዘለቄታ የሚፈታበትን መፍትሄ ማፈላለግ ከመንግስት በኩል ይጣበቃል እግረ መንገዱን ግን ደግሞ የማህበረሰቡን ችግር يمردات عبرو يعني تجر لذا سيمباتايز يا مدرجنا اعتقد بمنقست بكل يتدربوا على النقروج بسرعه يا مدرج نقرو اسفلاقي نو بيي غمتالهنا اذا لا يالله انت غمغما مندنو مندنو مدرج عليهت لو كطنقاق يا قويا بمنقست بكل يعني اللي تايوا عليه من طياقي نو يمانساو كسو غار انجدي اسكتيه منقست باجر غزي مفتي يامطالينيال بميل የአጥርቦቱ ለማሻሻል ፍራንኮ ቫሉታ የሚባለውን አሰራር አሁን ይፈቀደበት ሁኔታ አለ ቀደም ብዬ እንደገለጽኩት ፍራንኮ ቫሉታ በተለያየ ምክንያት እጃቸው ላይ ዶላር ያላቸው ሰዎች ከዚህ በፊት በተለምዶ ዶላር በናሽናል ባንክ በባንኮች በኩል ተመድቦ ኤልሲ ሌተር ኦፍ ክሬዲት የሚባለው ተከፍቶ በዛ በኩል ነበር ኢምፖርት የሚደረገው አሁን ግን ከዛ ያሰራር ሂደት ወጣ ባለ መልኩ እጃቸው ላይ ዶላር ያላቸው ነጋዴዎች ሊሆኑ ይችላሉ ሁሉ ኢትዮጵያውያን ሊሆኑ ይችላሉ ይሄንን ያለውን በጣም አኪዩት የሆነ የምግብ ሸቀጦች እጥረት ለማቃለል በተወሰኑ የምግብ ሸቀጦች ላይ በፍራንኮ ቫሉታ ማካኝነት እቃ እንዲገባ እንደ አጭር ጊዜ መፍትሄ ነው ብየነው ማስቦ መንግስት ፈቅዷልና ይሄን በምን ያህል ሊረዳ ይችላል ፍራንኮ ቫሉታ እነዚህን ሁለቱን ጥያቄዎች ተመልከታችሁ እሺ አመሰግናለሁ ታምራት በቅድም ዶክተር ሽፈራው በተናገረው እንት ላይ ምን ለባብዛኛው ያላቾን ነገሮች እስማማለሁ ምን የአሁን ባለበት ሁኔታ የምን ሲቪል አሬስት ሊነሳ ያለው ሁኔታ ምን ሰው ያግሮመረመ ነው በየጊዜው ብሶቱን እየተናገረ ያለው ምን መኖር ያለ መቻል ደረጃ ላይ እንደደረሰ በተለያዩ መንገዶች እንት ያደርጋል ያ አልፎ እንደገና ደግሞ በመንግስት በኩል የችግሩን መባስ የስጥረቶችን ያደረገ ነው ነገር ግን አንዳንድ በኩል ላይ የሚያሳዩት የራሳቸው አንናር ስራት በስራ ላይ ባሉበት ሁኔታ ላይ ምን ቀድም ያላችሁት እንዳል ሆኖ በአውሮፕላን ለምሳሌ አውሮፕላን ቻርተርድ አውሮፕላን ባለስልጣኖች አንዳንድ ቦታ ላይ ምን በመኪና መሄድ የሚቻልበት ቦታ ላይ የሚሄዱ ሲሆኑ ስታይም ለባለፈው ጊዜ ይዛሬ ስለዚህ ሶስታምንትን መከረይ ነበርው ነገር በህብረተሰቡ በኩል ይሄንን የዋጋ ግሽበትና የኑሮ ውድነትን ለመቋቋም አማራጭ የሆነ የምግብ እንኳን ከምግብ አንጻር እንኳን የተወደደ ከሆነ አንደኛው ነገር በሌላ አማራጭ ምግብ ነው ተጠቀሙ የግድ ለምሳሌ ያለ ጤፍ ከሆነ የለንጀራ ምን ተጠቀመው የበቆሎ እንጀራ ወይም ደግሞ የማሽላ እንጀራ you know ይሄ በፊትም በደርግ ጊዜም ጀምሮም ሲደረገ ነበር እኛ እኔም ልጅ ሆኜም ሲደረገ ነበር እኛ ቤት ውስጥ
እና ያንን ስንመከር ነበር በብረሰው በኩል ይሄን ያህል ድረስ ወርዳችሁ ስሩ you know ይሄን ችግር ስኪያልፍ ድረስ አንድ መቋቋሚያ መንገድ ነው ያልን በሌላ በኩል ግን ይሄንን ችግሩን you know በሚመሩት ማለት ነው ችግሩን ለመፍታት መንግስት የህዝብ ተወካዮች ሰዎች ቻርተርድ በሆነ ቦታ ላይ የት ነው ለምሳሌ አዲስ ጅጅጋ ለመሄድ ወይም ደግሞ ባህር ዳር ለመሄድ ቻርተርድ ፕሌን አንድ ሰው ሁለት ሰው ከክልል መሪዎች ወይ እንደዚህ ይዘው የሚሄዱበት ነገር ስትመለከት በጣም ለግጀሪየስ የሆነ ነገር ነው ወይም ደግሞ መኪና ይሄ V8ን መንዳት ወይም ለ122 V8 ለራስህ እንደገና ለቤተሰብ ልጅን ትምህርት ቤት የሚወስድበት እንደገና ደግሞ ሌላም ነገር ማድረግ ምልህ በፊት የሚነገበረ ነገር ቢሆን አሁንም ይሄን ነገር ሲደረግ ሴሚናሮች ለማካሄድ አዲስ አበባ መሆኑ ቀርቶ ወደ ሌላ ክልል ለምሳሌ ወደ ናዝሬት በአብዛኛው ወይም ደግሞ አዋሳ የሚደረግበት ምክንያት ምንድነው አንደኛ ሆቴል ይያዛል ሁለተኛ ነገር ደግሞ አበላ አለ እንግዲህ አስበው ከዛ በኋላ ላይ ስብሰባ ተሰብስቦ ለመምጣት ነው አብዛኛው ስብሰባ እነዛ ስብሰባዎች ሁሉ ውጤታማ ሆኖ ወይ ሲመለሱ የዛ ስብሰባ አውትካሙ ምንድነው ለዚህ ለኢንፍሌሽን መውረድ ኮንትሪቢዩሽን አለው ምን ያህል ነው ኢቫሉዌት ይደረጋል አይ ዶንት ቲንክ ሶ እና እንደዛ ባለበት ሁኔታ ላይ ሲመለከት ሰው ያ ገንዘብ እኮ የህዝብ ገንዘብ እኮ ነው አለም እንደነዚህ ሰዎች የሚጠቀሙበት ገንዘብ የታክስ ከህብረተሰብ የተሰበሰበ ነው የኛ ገንዘብ ነው እነሱ እንትን ያደርጋሉ እኛ ስለዚህ ይሄ አንሬስት ማምጣቱ ኤክስፔክት የሚደረግ ነው መሆንም ሊሆን የሚችል ነው ዋናው ነገር እኔ የኢትዮጵያ ህዝብን ላይ there is no experience ምንም ልምድ የለም እስከዛሬ ድረስ ለምሳሌ ያለ በኢትዮጵያ ውስጥ በዚህ በኢንፍሌሽን ምክንያት በዚህ በዋጋ ንረት ምክንያት ሰላማዊ ሰልፍ ተደርጎ ቅብጥብጥ የተደረገበት ለምሳሌ ሱዳን በቅርብ ጊዜ ሁሉ በዳቦ ብቻ በዳቦ ዋጋ መጨመር ወይም ደግሞ በነዳጅ ዋጋ መጨመር ምናምን ተነስተው መንግስት ወድቋል ኢትዮጵያ ውስጥ ግን አንድ ጊዜ የሆነው የኃይለ ሥላሴ you know የኃይለ ሥላሴ ክፍለ ዘመን ጃንዌ ከስልጣን ሊወርዱ በመቃረቢያው ላይ የታክሲ ሹፌሮች ያደረጉት ስራ ማቆም አድማ ነው እና አንሬስት አዛ አካባቢ ላይ የነበረ በዛ ኑሮ ተወደደ ምናም እንግዲህ አስበው ዛን ጊዜ የነበረው ኑሮ ማለት ነው ተወደደ ብሎ የተባለበትና ከዛ በኋላ በደርግ ጊዜ በጣም ብዙ ጊዜ ሆኗል በወያኔ ጊዜም በጣም ብዙ ጊዜ ነው ሆኖ አሁንም ህዝቡ ብዙ አታይም እንደዛ አይነት ነገር ላይ ያለው ተነሳሽነት አይ ዶንት ኖ ምናልባት ይሄ የእንትንም ነው የጨዋነትም ነገር ይመስለኛል የህዝቡ ይሄ ነገር ተወደደብኝ በኑሮ እና ብሎ ወጥቶ በዚህ ምክንያት ብዙ ጊዜ ህዝቡ ሰላማዊ ሰልፍ ወጥቶ መንግስትን ለመጣል የሚታገለው በደልከኝ ጨቆንከኝ አሰርከኝ ገደልከኝ ምናምን ብሎ ነው እንጂ ኑሮ ዳቦይ ላይ እንት ላይ ዘይት ላይ ጨመረ እንደሱ ቢሆን ኖሮ ባለፉት ሰሞኑን የነበረው የዘይት ዋጋ መጨመር ህዝቡን እንትን ባደረገ ነበር አይ ቲንክ የኢትዮጵያ ህዝብ በባህሪም ሊሆን ይችላል ወይም ደግሞ ካልቸርም ሊሆን ይችላል ምን እንደሆነ የጨዋነትም ሊሆን ይችላል በእንደዛ አይነት ነገር ሰላማዊ ሰልፍ ወጥቶ አላየንም እኔ you know አርኔስቱ ሊኖር ይችላል ግን አሁንም ቢሆን እኔ የህዝቡ በዚህ ምክንያት ብቻ እንትን የሚል አይመስለኝም የራሴ ኦፒኒየን ነውና ግን የሚደረገው ነገር ከዛም በላይም ሊያመጣ ይችላል የሚል ነገር ነው ለማለት ነው ለምን አይ ቲንክ አንዳንዱ ደግሞ ብዙ ሰው ይረዳ ይመስለኛል ማለት አሁን የዚህ ኢንፍሌሽኑ መጨመር አንደኛ ለምሳሌ የዚህ የቅርብ ጊዜ ጦርነት አንዱ አስተዋጽኦ እንዳለ የታወቀ ነገር ነው ስለዚህ ከህዋት ጋር የነበረው ጦርነት ብዙን ሰውስ እንዳያመርት ገበሬውን ሰራተኛውን ከስራ አውጥቷል በዛ ምክንያት እንትን አለ ያለምም ነገርም አሁን ያለውም ነገርም ግንዛቤ አለ መንግስትም ስተት እንደሚሰራ ይሄ ፑር ማኔጅመንት እንዳለም ህዝቡ ያውቃል ከዛ ይልቅ በዚህኛው ምክንያት ይልቅ መልካም አስተዳደር የለም በሚለው ያለው እንቅስቃሴ በራሱ የበለጠ እየተጠናከረ ይመጣ ይመስለኛል ስፔሲፊካሊ ግን በዚህ በኢንፍሌሽን እንትን እንዳይ ነው በኔ በኩል ነው በሱ ምክንያት ብቻ እንትን ላይል ይችላል የሚል ነው ግን ያለው ነገር እስከዛም የሚያደርስ ነው ለማለት ነው ከሌላው ዓለም ላይ ሲታይ የዚህ የፍራንኮቫ እኔ ፍራንኮቫሉታ መንግስት ያደረገው ነገር በጣም ጥሩ ውሳኔ ነው ነው ዋናው ዓላማው ምንድን ነው ዋናው ዓላማው የዚህ አሁን ባጭር ጊዜ ውስጥ ይሁን ያለውን የእቃ አጥረት በዚህ በኑሮ ውድነቱ ምናምን ምክንያት ያለውን እቃ አጥረት ለማቃለል ለውጭ ምንዛሪ የሚያስፈልጉ ነገሮች ናቸው የተባሉት ነገሮች ለምሳሌ ያል የምግብ ዘይት ስንዴ ዱቄት ስኳር የህፃን ወተት እና ሩዝ እነዚህ ነገሮች በሙሉ በአገር ውስጥ እንትን ያለው ብዙ ሰፕላይ ስለሌላቸው ከውጭ የሚመጡ ናቸው ከውጭ በማምጣት ሂደት ውስጥ
ነጋዴዎቹ እስካሁን ድረስ ያለው ወይ መንግስት ካላመጣ በስተቀር አሁን መንግስት እንግዲህ የሰራው ነገር አለ ማክረው ወድሮ ምን ብሎ ማሁን ያደረገ ያለው ነገር አንዱ ነገር ነው ግን መንግስት የሚሰራው ነገር ብቻውን በቂ አይደለም መንግስት አንድ ጊዜ ገስቶ የሚያደርገው በቂ አይደለም ስለዚህ የተለያዩ አማራጮችን መሞከር ያስፈልጋል ይሄኛው ነጋዴዎች ምናምኖች ከሆኑ እስካሁን ድረስ ያለው የሚያደርገው ምንድነው የኤልሲ አንተ እንዳልከው ፎሪን ካረንሲውን ከመንግስት ላይ መግዛት አለባቸው ከመንግስት ላይ ፎሪን ካረንሲ የውጭ ምንዛሪውን ገዝተው ነው እንት ነው መንግስት ደግሞ በውጭ ምንዛሪ ክምችቱ ላይ ሪዘርቭ ላይ ያለው ምናልባት ከ2 ቢሊዮን በላይም በ3 ቢሊዮን በታችም ከ2.5 ቢሊዮን በታች ይመስለኛል ያ በቂ አይደለም ስለዚህ መንግስት ምንድነው የሚያደርገው ሬሽን ነው የሚያደርገው ያከፋፈለ ነው ያ በወረፋ ነው በወረፋ 6 ወር 7 ወር መጠበቅ አለባቸው አንድ ሁለተኛ የሚፈልጉትን ያክል ዶላር ላያገኙ በዚህ ምክንያት የሚፈልገውን ዕቃ ማስገባት አይችልም ወይ ደግሞ በወቅቱም ማስገባት አይቻልም ማለት ነው ስለዚህ በዛ በኩል ያለውን ነገር ለማቃለል ይሄ ራሱን አስተዋጽኦ ያደርጋል እነዚህ ሰዎች የራሳቸውን ዶላር ለምሳሌ አንዱ የውጭ ዳያስፖራ ነው የጠየቁት መሰረት ነው የሚለው ስለዚህ ከዳያስፖራ ይሄን እንስራ ብለው የሚሉት ኢትዮጵያውያን በዜግነትም ባይሆን በትውልድ ኢትዮጵያውያን የሆኑት ሁሉ እዛ አገር ውስጥ ያለውን ችግር ለማቃለል ነው ሁለተኛም ለመጠቀም ነው አንደኛ የሚያደርጉ ስለዚህ የራሳቸውን ዶላር ወረፋ ሳይጠብቁ ገንዘብ የራሳቸውን ይዘው አገር ውስጥም ያለ ዶላር ያለውም ሊሆን ይችላል ያንን ገንዘብ ወረፋ ወይ ደግሞ እንደገና በመንግስት ሲያስመሰግብ ምናምን ነገር ሳይል ሄዶ ቃውን ይገዛል አንደኛ ምንድነው የሚሆነው የሚፈልገው መልኩ ስለዚህ LLC መክፈት ማነው LLC መክፈት አያስፈልግም የውጭ ምንዛሪ ወረፋ መጠበቅ አያስፈልግም ስለዚህ ያን ሁሉ ነገር አቃሎ ቃውን ማስገባት ነው የሚቻለው ማለት ነው እነዚህ ቃዎች ጥቅሙ ምንድነው አንደኛ በብዛት ብዙ የነዚህ መሰረታዊ የሆኑ ቃዎችን ማቅረብ ይቻላል አንድ ሁለተኛ በፍጥነት ማቅረብ ይቻላል እነዚህ መሰረት ፍጥነቱም ራሱም አንዱ ነገር ነው ሶስተኛ ነገር መንግስት በውጭ ምንዛሬ ላይ ያለበትን ጫና ያቃልለታል በውጭ ምንዛሬ ላይ ያለውን መጨናነቅ አሁን እነዚህ ሰዎች ውጭ ምንዛሬ ስጠን ቢሉበት ኖሮ በማከፋፈል ሂደት በመናምን የነበረውን እንደገና ደግሞ በምን ያህል ነው የሚያከፋፍል ሚለውን ያቃል ስለዚህ በተወሰነ ደረጃ በዚህ መልኩ የሚገባ ከሆነ መንግስት ካለው የውጭ ምንዛሬ ሪዘርቭ ላይ የተወሰኑትን ለዚህ ማከፋፈሉን ይተዋል ስለዚህ ምናልባት ለሌላ ነገር ሌላ ቅድሚያ ለሚሰጡ ነገሮች ደግሞ እሱ ደግሞ ያደርጋል ለምሳሌ አለ ሌሎች ነጋዴዎች ደግሞ በወረፋ በ6 ወር የሚጠብቁት ነጋዴዎች በአንድ ወር በ2 ወር እንዲያገኙ ያረጋቸዋል 100,000 ዶላር ብቻ የሚሰጣቸው የነበረውን በኮታ ምናልባት አሁን 500,000 ዶላር ወይ 1 ሚሊዮን ዶላር ሊሰጣቸው ነው ማለት ነው ስለዚህ በዚህ ሁኔታ እነዛም የግል ነጋዴዎችን እንዲሰሩ ያደርጋል ተጨማሪ ወይ መንግስትም በተጨማሪ የሚያስገባው ነገር ለዚህ ላስተኳይ የበለጠ ብዛቱንም ይጨምራል ስለዚህ ከዚህ አንፃር እኔ በጣም ጥሩ መንገድ ነው ማለት ያጭር ጊዜ ነው ምክንያቱም ይሄ ገንዘብ በብሔራዊ ባንኩ የገንዘብ ስርዓት ቁጥጥር ውስጥ ስለሌለ በዛ በኩል የሚኖረው ነገር እንትን ሊል ይችላል እኔ አንዳንድ ሰዎች እንደ መጨረሻ ላይ ለመጨመር የምፈልገው ለምሳሌ አንዳንድ ጽሁፎችን ስመለከት ስለነበረ ነው ይሄ የውጭ ምንዛሪ ምንጭ ያልታወቀ የምንዛሪ በፍራንኮ ቫሉታ መፍቀድ ህገወጥ የውጭ ምንዛሪ ዝውውርን መፍቀድ ነው ብለው አርጊው የሚያረጉ ሰዎችን አይቻለሁ እኔ ግን ለማለት የፈለኩት ምንድነው ህገወጥ ለምሳሌ ያል የዳያስፖራ ይሄን ቃና ያስገባ የሚሉ ሰዎች ይዘው ያለው ገንዘብ ህገወጥ ገንዘብ አይደለም እዚህ ሀገር አውሮፓም ይሁን ካናዳም ይሁን የውጭ ምንዛሪ አንድ ሰው እቃ ለመግዛት በጥሬ ገንዘብ ለመግዛት ወደ ገበያ ብትሄድ ብዙ ጥሬ ገንዘብ ከያዝክ ነጋዴውም ወይ አይሸጥልም ወይም ሪፖርት ያደርጋል ወይ በቼክ መክፈል አለብህ ወይ ደግሞ በባንክ ኦንላይን መክፈል አለብህ ያ ከሆነ ህጋዊ ነው ስለዚህ ራሱ ሲስተሙ ኮንትሮል ያደረገው ነው እነዚህ ሰዎች ከዳያስፖራ አካውንት ሲያስገቡ ህገወጥ የሆነ ምንጩ ያልታወቀ ገንዘብ አይደለም ምንጩ የታወቀ ነው ያስገቡትን እቃ የገዙትን እቃ ወደ ኢትዮጵያ ሲያስገቡ ከሀገር ውስጥ ከዚህ ከአሜሪካ ለምሳሌ ሲያረጉ ኤርፖርት ላይ ጉምሩክ ላይ በሙሉ የዚህ የሺፒንግ ዶክመንቱን እኮ ህጋዊነት የሚሰጡት እነዚህ ሰዎች ህጋዊ በሆነ መንገድ የገዙት እቃ ከሆነ ስለዚህ እዚህ ራሱ እቃው ሀገር ውስጥ እስኪገባ ድረስ ያለው ሲስተም ራሱ ያ ገንዘብ ህጋዊ በሆነ መንገድ የመጣ መሆኑን የሚያረጋግጥ ነው ስለዚህ ኢትዮጵያ በዚህ ሰዓት ላይ ስለ ህጋዊ ገንዘብ ነው አይደለም ብላ መጨነቅ የለባትም በእንደዚህ በተለይ ለፍራንኮ ቫሉታ የሚመጣው እንትን
راسو سيستمو كنترول የሚያደርገው ነገር ነው ለማለት ነው በአጠቃላይ ግን እኔ ጥሩ ነው ነው ማለት ላጭር ጊዜ መፍትሄ ሆኖ ያገለግላል ብዬ ነው ማለት አመሰግናለሁ አመሰግናለሁ ዶክተር ዘላለም እንግዲህ ቀድም አንድ ያነሳው ነገር አለ በተለይ ከዚህ ይሄ የኑሮ ውድነቱን በሚመለከት ዶክተር ሽፈራው ማንስቶታል በአጠቃላይ የኛ ማህበረሰብ ቻይኖ ታጋሽ ነው በእንደዚህ አይነት ምክንያቶች ታሪካችንን ማያሳይም አንተ እንዳልከው ቀደም ባለው በንጉሱ ስርዓት የዛን አይነት እንቅስቃሴዎች ነበሩ ነገር ግን ይሁን አንድ የምታዘበው ነገር በአጠቃላይ ቀድም ዶክተር ሽፈራው ጠቅሶታል አገራችን ውስጥ ከዚህ ከኢኮኖሚው ከኑሮ ውድነቱ ውጭ አሉ ሰውን እንዲከፋ ያደረጉት በርካታ ችግሮች አሉ ከስር ምናያቸው ችግሮችና የኑሮ ውድነቱ በዚህ ላይ በሚጨመርበት ጊዜ እንደ ትሪገሪንግ ፋክተር እንደው መንግስት ጥንቃቄ መውሰድ አለበት ትሪገሪንግ ፋክተር ማለት የዛን አይነት ከታች ያለውን ብሶት የሚቀሰቅስ ምክንያት እንዳይሆን ይሄንን አፋጣኝ እርምጃ በቂ ትኩረት በበቂ ሁኔታ ኮሙኒኬት ማድረግ መንግስት እያደረገ ያለውን ጥረት አይ ቲንክ ለህብረተሰቡ ማስረዳት ያስፈልጋል ብዬ አምናለሁ ለምሳሌ እዚህ አዲስ ወግ ላይ ከተነሱ ነገሮች ውስጥ መንግስት ነዳጅ አንዳንድ ለስኳር ሌሎች ሸቀጣ ሸቀጦችን ለመደጎም ከሀገሪቱ አቅም አኳያ ያደረገው ጥረት በመንግስት በኩል ምን ያህል የሀገሪቱን አቅም መሰረት አድርጎ ለመደጎም ሙከራ እንደተደረገ ከዛ ውይይት አንድ ላይ የታዘብኩት ነገር ከዚህ በፊትም የተወሰነ ግንዛቤም ቢኖረኝ ያ ውይይት የሰጠኝ አንዱ መረጃ እሱን ነው የዛን አይነት በመንግስት በኩል ይሄ ነገር ትኩረት ተሰጥቶ እየተሰራ መሆኑ መንግስት ኮሙኒኬት ማድረግ አለበት በተቻለ ፍጥነት ይሄንን አሁን በፍራንኮ ቫሉታን አድርገዋል ሌሎች ያጭር ጊዜ መፍትሄዎች ካሉ ማህበረሰቡ ወደ ቁጣ ይሄንን እንደ ምክንያት አድርጉ ሌሎች ፖለቲካዊ ምክንያቶች እንዳይራገቡ ጥንቃቄ መውሰድ ያስፈልጋል አሁን ደግሞ ያለንበት ዓለምም ተቀይሯል ማህበራዊ ሚዲያ ምን አይነት ከፍተኛ የሆነ ማህበረሰቡን ለበጎም ይሁን ለመጥፎ ነገር በማነሳሳት ምን ያህል ሮል እንዳለው እሱንም ያስተዋል ነውና እነዚህን ሁሉ ችግሮች አንድ ላይ በመናመጣበት ጊዜ የዚህ አይሆንም እኛ ልምዶ የለንም ብሎ ነገሩን ከመተው ንቃቄ ማድረጉን የተገቢ ነው ብዬ አምናለሁ ነው ያንን አስተያየት ልሰጥ ነው ፍራንኮ ቫሉታ በሚመለከት አይ ቲንክ በጎር ምጃ ነው የሚል ነው ዶክተር ዘላለም ያንጸባረከው ተመሳሳይ ጥያቄ ላንሳ ዶክተር ሽፈራው ላንተ እንግዲህ ፍራንኮ ቫሉታ አይ ቲንክ ዶክተር ዘላለምም እንዳለው የጥር ጊዜ መፍትሄ ነው ብሎ ነው የገለጸው አንተስ እንዴት ነው የፍራንኮ ቫሉታ ችግሩን ከማቃለል አኳያ ምን ያህል ጠቀሜታ አለው የሚል ነገር ላንተም ማንሳት ፈልጋለሁ ከዛ ጋር አያይዤ ቀድም አንዳንድ ማህበራዊ ሚዲያ ላይ የሚንጸባረቁ ሐሳቦች አሉ ኦኬ በፍራንኮ ቫሉታ ከገባ አሁን ያለውን የዋጋ ግሽበት ለማረጋጋት እገዛ እንደሚያደርጉ ነገሩ ግልጽ ነው ግን አንዳንድ ሰዎች ይሄ ዶላሩን ወደ ቃ ቀይሮ ያንን ደግሞ ወደ ኢትዮጵያ ገንዘብ የሚቀይር ሰው ትክክለኛ ራሽናል የሆነ ዲሲዥን ላይሆን ይችላል ምክንያቱም የኢትዮጵያ ከረንሲ ይወረደ ስለሆነ ለምንድነው ሰዎች ፎሪን ከረንሲያቸውን በቃኝ አማካኝነት ወደ ብር የሚቀይሩት ብለው ስጋታቸውን የሚገልጹ አሉና እዛ ስላይ ነው ያንተ ኮሜንት ምንድን ነው ያ ስጋት ትጋራዋል ወይ አይ ቲንክ ኖ ኖ በአብዛኛው ዶክተር ዘላለም የሚባለው እስማማለሁ ያጭር ጊዜ እንትን ነው ነጮች ሲልቨር ቡሌት አይደለም ይላሉ አንዳንድ ሶሉሽን ይሄ ሁሉን ነገር የሚያቃልል መፍትሄ አይደለም ጊዜያዊ መፍትሄ ነው በት እንደው ተመልካቾችም ደግሞ ሊያስታውሱት ይችሉ እንደሆነ አላውቅም የፍራንኮ ቫሉታ እኮ ለአንድ አመት ያህል ነበር በተግባር ላይ ነበር ባለፈው አመት ተግባር ላይ የነበረ ነገር ነው በተለይ ለተወሰኑ እንትኖች ለስንዴ ለስኳር እና የህፃናት ወተት እና ሩዝ ለነዚህ ነገሮች የፍራንኮ ቫሉታ እንትን ነበረ አሁን የተጨመረው ዘይት ነው አንደኛ ነገር በሁለተኛ ደረጃ አሁን የተቀየረው ነገር ምንድን ነው ያኔ የውጭ ዶላሩን ያመጣበትን ሶርሱን ለኢትዮጵያ ንግድ ማነው ብሔራዊ ባንክ ማሳወቅ ነበረበት ኢትዮጵያ ብሔራዊ ባንክ ማሳወቅ ነበረበት እና አሁን ያ ተቀይሮ ጉምሩክ ኮሚሽን ጋር ነው ነገሮችን ዲል መጣደርገው
ዋናው ነገር you know አስፈላጊው ኢንቮይስ አለ ሆይ እነዚህ ነገሮች መስለኛል ምን አይነት እንትኖች እንዳሉ አላውቅም ስፔሲፊክሊ ግን አይ ቲንክ ያንን የመረዳት ነገር አለ አሁን ለምሳሌ ገንዘቡን ከየት አመጣው ምናምን የሚለው ነገር በብሔራዊ ባንክ እንትን ካለ ችግር ይፈጥራል ይመስለኛል ሰዎች ወደ ኋላ ሊያፈገፍኩ ይችላሉ ነው ዶላር ያላቸው ሰዎች ስለዚህ ያንንም ለማቅለል ይመስለኛል ስለዚህ እነዚህ ነገሮች ናቸው ግን ፍራንኮ ቫሉታ ሲስተም ውስጥ አሁንም ለአንድ አመት ቆይቷል ማለት ነው ተስፋ ማደርገው ወይም መገመተው ያ ነገር ፍጹም ባይሰራ ኖሮ አሁን የገንዘብ ሚኒስተር እንደገና ነገሩን እንደውም ኤክስቴንድ አድርጎ ሰፋ አድርጎ እንደም ወደ ጉምሩክ እንደሄድ ማያደርገውም በያስባለሁ ስለዚህ አዲስ ነገር አይደለም ለማለት ነው ይሰራል ወይ ያ አንድ ሊሰራ የሚችል ነገር ነው ሲምፕሊ ምንድነው የሚያደርገው አሁን የሰዎች ስጋት ይገባኛል ሰዎች ዶላር ያመጡበት ያልታወቀ ከሆነ እንግዲህ ህገ ወጥ ነው የሚል ኮቴሽን ማርክ ነው በመሰረቱ ያ ራሱ ዲቤተብል ነው ምክንያቱም ቅድም ዶክተር ዘላለም ያነሳው ነገር አለ ማርኬት ፌለር የማርኬት ፌለር ሁኔታዎች አሉ ማለት ምንድነው መደበኛው ማርኬት ስታየው አንድ የዩኤስ ዶላር በኢትዮጵያ ብር የሚቀይርበት በጣም ባነስተኛ ከሆነ የዩኤስ ዶላርን ዲቫሉ የሚያደርግ ወይም የኢትዮጵያን ገንዘብ አፕሪሺየት እንዲያደርግ የሚያደርግ ከሆነ የግድ እና ያ ማርኬቱ ትክክለኛው ካልሆነ ሌላ ፓራሌል ማርኬት በጎን መፈጠሩ አይቀሬ ነው እና ኢትዮጵያ ውስጥ ያለው የዶላር እንትን የመደበኛው ማርኬት ትክክለኛ ዋጋውን ሪፍሌክት ያለማድረጉ ችግር ነው በመሰረቱ እንጂ እኮ ለምሳሌ አውሮፓ ብትሄድ ብዙ ከተሞች የተወሰኑትን አያያቸው ኢቭን ባንክ መሄድ ያስፈልግም እኮ ገንዘብ ለመቀየር ኪዮስኮች አሉ የፎሬን ኤክስቼንጅ ኪዮስኮች አሉ ገንዘብን ይዘህ ሄደህ እዛ መቀየር ትችላለህ ይሄ ማለት ምንድነው እንደ ኢትዮጵያ ኮንቴክስት መርካቶ ሄደህ እንደምትቀይረው ወይ 4 ኪሎ ወሬቨር የሚቀየርበትን አላውቅም ሄደህ እዛ እንደመቀየር ማለት ነው ግን ምንድነው ይገባኛል እነዚህ የውጭ ከረንሲዎች በውስጥ ለውስጥ ሲሄዱ ኦፊሻል ባልሆነ መንገድ ሲሄዱ ያለው ችግር ይገባኛል አንደኛ ነገር ህገወጥ የሆኑ ነገሮች ሊመገቡ ይችላሉ ነው ድረግ ሊሆን ይችላል የጦር መሳሪያ ሊሆን ይችላል ሌሎች ነገሮች ለሌላ ምክንያት ኢኮኖሚክ ላልሆነ ምክንያት ተአቅቦ የሚደረጉ ነገሮች ስመግልድ እንዳይሆኑ ምክንያቱም እነዛ ነገሮች ለማምጣት የግዴታ ዶላር ስለምትፈልግ ገንዘቡ ወደዛ ኢሊጋል ለሆኑ ክሪሚናል ለሆኑ ነገሮች እንዳይገባ ለማድረግ ነው አንዱ ነገር ሁለተኛው ነገር መንግስቶች በተቻለ መጠን ዶላር ኤክስፔንሲቭ ስለሆነ እሱን አግንተው ፕራዮሪታይዝ ላደረጓቸው ነገሮች ሊያወጡበት ስለሚፈልጉ ነው ግን ይሄ ሁልጊዜ አይሰራ ማርኬቱ ትክክል ካልሆነ ዝም ብሎ ያ ዶላር እንትኑን ይፈልጋል ብላክ ማርኬቱን ይፈልጋል አንድ ምሳሌ እንውሰድ ኢትዮጵያ በሬሚተንስ ከውጭ እስከ 5 ቢሊዮን ዶላር ታገኛለች ይባላል እኔ እንግዲህ እሱ አትሊስት መንግስት የሚለው ነገር ስለሆነ እሱን እንውሰደው እንዴት አድርጎ ካልኩሌት እንዳደረገው ባላውቅም ግን አንድ ነገር ደግሞ እውነት አለ ለኢትዮጵያ ብቻ ሳይሆን ለብዙ ታዳጊ ሀገሮች ሁሉም ገንዘብ ግን መደበኛ በሆነ መንገድ አይደለም የሚሄደው እንደውም በኢትዮጵያ ኬዝ ምናልባት አንድ አራተኛው ያህል ነው በመደበኛው ቻናል የሚሄደው ነው ሌላው በመደበኛ ባልሆነው ቻናል ነው የሚሄደው ማለት ነው ስለዚህ ምንድነው በመንግስት አስተሳሰብ ያ ገንዘብ እዛ ቁጭ ብሎ አንደኛ ነገር ቅድም እንዳልኩ አንድ ኢሊጋል የሆኑ እንትኖችንም ምናልባት ፋይናንስ እንዳያደርግ ባንድ በኩል ሁለተኛ ዝም ብሎ ለስፔኩሌሽን ቁጭ ብሎ ለስፔኩሌቲቭ ፐርፐስ እንዳይወል ወይም አንዳንዶች አሴታቸውን ወይም ንብረታቸውን ስቶር የሚያደርጉበት ምክንያቱም ገንዘብ አንድ ያለን ዌልዝ ስቶር መታረግበት ስለሆነ አንድ ፈንክሽኑ ለዛ ቁጭ እንዳይል በውጭም ባንክ ሆነ ወሬቨር ቁጭ እንዳይል ለማድረግ እንዲሰራ ለማድረግ እንዲንቀሳቀስ ለማድረግ እቃ አስገቡበት ነው ከዚህ አንፃር እኔ ያ መሆኑ በጎን ያለው ገንዘብ ውስጥ ያለውን ገንዘብ የሚቀይር ነገር አይደለም ያ ገንዘብ is already there እሱ ብቻ አይደለም ሰዎች ሄደው መቀየራቸው ያቆማል ማለት አይደለም ፍራንኮ ቫሉታ ስለፈጠርክ ስላልፈጠርክ የሚቀይረው ነገር የለም ዞሮ ዞሮ ማርኬቱ ስለሆነ ዲሳይድ የሚያደርገው የተሻለ ምንዛሪ ያገኛለሁ የሚል ሰው እዛ መሄዱ አይቀርም anyways ስለዚህ ያንን የሚቀይር ነገር የለም ይልቁንም እነዚህ ሰዎች አንጥተው አሁን ባለው የዋጋ ሁኔታ ሽጠው ደህና ገንዘብ አግኝተው ኢንቨስት ማድረግ የሚፈልጉ ከሆነ የቤት ስራ ሊሆን ይችላል ሌላ አክቲቪቲ የሚሆን ያን እድል ይፈጥራል ስለዚህ አንድ እሱ ነው በሁለተኛ ደረጃ ነው የኢትዮጵያ መንግስት ምን ያህል እንደሚረዳው አላውቅም ውጭ ያለው ሬሚተንስ የሚተላለፍበትን መንገድ እናስብ
በተወሰነ ደረጃ ውጭ ያለው ሪሚተንስ የሚተላለፍበት ውጭ ያሉ ሰዎች ዶላር ይወስዳሉ አገር ቤት ያለ ገንዘብ ብር ለቤተሰብ እንዲሰጥ ይደረጋል አሁን ይሄ ውጭ ያለው ዶላር ሰዎች ሄደው የሚሰጡት ዶላር እንዴት ነው የሚሆነው አንድ አገር ቤት ብዙ የኢትዮጵያ ብር ያለው ሰው ውጭ የሚያስቀምጥበት መንገድ ነው እንቅድም እንዳልኩ ሴቪንግ እንት ነው ሴፍ ታደርግበታለህ ሁለተኛው ግን ምናልባት ሸቀጦችን በተለያየ መንገድ የተወሰነ መንግስት ከሚሰጠው ገንዘብ አለ ግን ከዛ ደግሞ ጨመር አድርጎ ከቻይና እቃ የሚያስገባበት ነው የሚሆነው ያ ሰውዬ እጅግ ብዙ ሊያስገባ ይችላል ምክንያቱም የኢንቮይሲንግ ችግሩ ስለሚኖር የብሔራዊ ባንክ የሰጠው ለምሳሌ 1 ሚሊዮን ዶላር ብቻ ቢሆን ምናልባት የ3 ሚሊዮን ሊያስገባ ይችላል ይሆናል የ50 ሚሊዮን ግን ለማስገባት ያስቸግረዋል ስለዚህ የተወሰነ ብቻ አሁን ግን ነፃ ስታደርገው ፍራንኮ ቫሉታውን ያለው ገንዘብ በሙሉ ቻይናም ወረበር ሄዶ ብዙ ቃይዞ እንዲገባ ያደርጋል ስለዚህ ኢን ጀነራል የፍራንኮ ቫሉታ አገር ቤት ውስጥ ያለውን የሰፕላይ ሳይድ ችግር የአቅርቦት ችግር በኢምፖርት በኩል ያለውን ችግር ለማቃለል ታስቦ የተደረገ ነገር ነው አይ ቲንክ የተወሰነ ጠቀሜታ አለው ዶክተር ዘላለም እንዳለው ግን ያጭር ጊዜ ነው መንግስትን ይሄንም የሚረዳበት ሁኔታ አለ ስለዚህ ይሄ የውጭ ምንዛሬ ፍላጎት በጥቁር ገበያ ጀስቲፋይ ወይም ሌጋላይዝ የማድረግ ነገር ነው የሚለው ነገር እኔ ብዙም ውሃ አይቋጥርም ነው የምለው ሁለተኛ ደረጃ ግን ሰው ስታዳ እኔ አሁን ዶላር ቢኖረኝ እቃ ሸጥኩኝ እቃ ገዝቼ እቃ ሸጥኩኝ የኢትዮጵያ ብር ነው የማገኘው ያንን ወደ ዶላር ቀይሬ ማላወጣው ከሆነ ምንድነው ጥቅሙ የሚለው ስጋት እንዳለ ይገባኛል ግን ዶክተር ዘላለም እንዳለው እንደዚህ የሚፈልጉ ሰዎች በተለይ ዲያስፖራው አገር ቤት የገባው በተለያየ መንገድ ይሄን የሚያደርገው አገር ቤት ውስጥ ኢንቨስት ለማድረግ ነው ነምበር 1 ነምበር 2 just በኢኮኖሚክስ አስተሳሰብ ካሰብ ነው የኢትዮጵያ ብር ፍሪ ፎል ላይ አይደለም አሁን ዝም ብሎ እየወደቀ አይደለም ኢንፍሌሽኑ የኢትዮጵያ ብር ከሚወድቅበት ሬት የበለጠ እየወጣ ከሆነ አክቹአሊ ቃንሽ መሸጡ ያዋጣሃል ስለዚህ ሰዎች ወደ እንትንም ባይቀይሩትም ማለት ነው በኢትዮጵያ ብር የሚያገኙት ገንዘብ ኢን ዶላር ተምስ ኢቨን መርካቱ ሄጀ ልቀይረው እንኳን ቢሉ ወይም ወሬቨር የሚቀየርበት ቦታ ሉዝ አያደርጉም ነው አት ሊስት ኢኮኖሚክሱ በዚህ መንገድ ከሰራ ማለት ነው እንደዛም እንደሚሆን ነው የማስበው ግን የሆነ ሆኖ መንግስት እሱን አስቦ አይደለም ይሄን ያደረገው እጥረትን ለመወጣት ብሎ ነው የሚያደርገው አይ ቲንክ የተወሰነ ጥቅም ይኖረዋል ብዬ ነው የማስበው ይሄን ማድረግ አለበት በተለይ ዲያስፖራውም በዚህ በኩል ፓርቲሲፔት ማድረጉም እንደተባለው ጠቀሜታ እንጂ ጉዳት ያለው ነገር አለ ብዬ አላስብም ይልቁን እኔ አንድ ሰጀስት ማደርገው ለምን እነዚህ ነገሮች ላይ ብቻ ሪስትሪክትድ ሆነ የሚለው ነው ምናልባት መንግስት ይሄን ነገር ትንሽ ሰፋ ቢያደርገው ምክንያቱም የኢንፍሌሽን ነገር መረዳት ያለብን የምግብ ኢንፍሌሽን ብቻውን የምግብ ኢንፍሌሽን ሆኖ አይቀርም ወይም የኮንስትራክሽን መንገድ ያለ ወይንም የልብስ ጋር ወይም ሌሎች ኢኮኖሚ ውስጥ ያሉ ኢንፍሌሽኖች ሰልፍ ኮንቴይንድ አይደሉም ኮንታጂየስ የሆነ ነገር ነው የሚቀያየን ነገር ነው የሚገፋፋ ነገር ነው እኔ የምገዛው ነገር ውድ ከሆነ እኔ የምሸጠውንም በውድ ነው የምሸጠው ስለዚህ መንግስት ይሄን ነገር ካሰበ በተለይ አሁን ለምሳሌ ኮንስትራክሽን ውስጥ ከፍተኛ ችግር እንዳለ እንሰማለን ምናልባት የእርሻ ማዳበሪያ ጥረት እንዳለ እናውቃለን ለሌሎችም ነገሮች እንደዚሁ አስቦ ሰፋ ቢያደርገውና ዞሮ ዞሮ ገንዘብ ያለው ሰው ያመጣል ያን ነገር ካለው ስለዚህ ለምን ምግብ ላይ ብቻ ሪስትሪክት እንዳደረገው አይገባኝም ምናልባት ይሄን ካደረኩ ሰው ሳይወድ በግድ ይሄን ብቻ ያመጣል አሁን ያለው ችግር ይሄ ነው ብሎ አስቦ ሊሆን ይችላል መንግስት ግን ሁል ጊዜ it doesn't work that way ለምሳሌ ኮንስትራክሽን ውስጥ ያለ ሰው የኮንስትራክሽን ቃ ነው ማምጣት ይፈልገው የግድታ እስቲ እንግዳስ እንደዛ ካልሆነ ዘይት ላንጣ ላይል ይችላል ስለዚህ መንግስትን እኔ አድቫይስ ባደርግ እምለው እንትኑ ሰፋ አድርጉት ይደረግ ግን ይሄ ነገር ለሚቀጥለው አመት ምናልባት ሁለት አመት ይቀጥል ዞሮ ዞሮ ኮሬክቲቭ ሜካኒዝምም ነው ብዬ አስባለሁ ኢትዮጵያ ውስጥ ያለው ኤክስቼንጅ ሬት የዋጋ ኢምባላንስ ኮሬክቲቭ የሆነ አንድ ሜጀርም ሊሆን ስለሚችል አይ ቲንክ ጥሩ ሜጀር ነው መንግስት ይሄንን መቀጠሉ አለበት ብዬ ነው ሌላም ብዙ ማማራጭም የለውም ይሄን እነዚህ ነገሮች ከማደገ ያለፈ ባጭር ጊዜ ውስጥ ብዙ ሰፊ የሆነ አማራጭም የለውም ስለዚህ እንደተባለው ጥሩ ርምጃ ነው ብዬ ነው ማስበው ታምራት በጣም ጥሩ አመሰግናለሁ ዶክተር ሽፈራው እንግዲህ ሰዓታችን ያለቀ ነው የመጨረሻው ጥያቄ የማስከተለው ዶክተር ዘላለም እንግዲህ አንዱ ፍራንኮ ቫሉታ ባጭር ጊዜ መፍትሄ ሊያመጣ መፍትሄ ሙሉ በሙሉ ሳይሆን ችግሩን
ለማርገብ ይረዳ የሚችል መንገር ነው ብለን ተነጋግረናል። ሌሎችስ ባጭር ጊዜ ውስጥ መንግስት ቢወስዳቸውና ወይም በአጠቃላይ ይሄንን የኢንፍሌሽኑን የዋጋ ግሽበቱን ለማረጋጋት የሚረዱ መፍትሄም ይባሉ ሌሎች እርምጃዎች ካሉ እነሱን እናያቸው። ምን ይመስላል ዶክተር ዘላለም? እሺ ሳምራት አመሰግናለሁ። ያው እንግዲህ ሌሎችም አሁን ካልነውም ላይ መጨመሪያ ሊሆን ይችላል። ለምሳሌ ያለ አሁን መንግስት የጀመረው አለ ይሄ ዘይትም ሌሎችንም በግዢ መሰረት በአስቸኳይ በብድርም በምንም እያደረግን ትላንት በዛ በእንቱ ላይም ውይይቱ ላይም አንስተውታል። እሱን በስፋት መቀጠል ያለበት ይመስለኛል። እንደውም ምል ገንዘብ በራሱ ብቻ ገንዘብ ሳይሆን ምናልባትም ከምል በተለይ በዚህ በጦርነቱም ጊዜም ከኢትዮጵያ ጎን ከቆሙት ሀገሮች ውስጥ ቻይና አንዷና ዋነኛዋ ናት። ምናልባት ቻይናን በመንግስት ደረጃም ቢሆን ልክ ለረጅም ለዚህ ለካፒታል በጀት ወይም ምናምን ነገር ብድር እንደምታገኘው ለእንደዚህ አይነት ይህንንም የዚህ የኑሮ ውድነቱን ወይም ደግሞ ኢንፍሌሽኑ ምክንያት ያለውን እጥረት ለማቃለልም በረጅም ጊዜ በሚከፈል አይነት ክፍያ ቢገኝና እንደዚህ በዛ ያሉ እቃዎችን ማስገባት ቢችል እሱም አንድ ችግሩን ሊያቃልል የሚችል ነገር ይመስለኛል። ዋናው ነገር እኔ መንግስት ይገዛል እነዚህን በበልክ ነው እንግዲህ በጣም የሚለብ 4 ቢሊየን 5 ቢሊየን እንደዚህ 10 ቢሊየን እንደዚህ ተከፍሎ የሚገባባቸው እቃዎችን መንግስት ከውጪ ያመጣል። እነዚህን እቃዎች ከዛ ወዲህ መንግስት አይደለም የሚያከፋፍላቸው እርግጠኛ ነኝ። እቲን ለነጋዴዎቹ ነው እንዲያከፋፍሉ የሚያደርገው ይመስለኝ በባለሳሳት። አሁን ችግሩ ያለው በፊትም አሁን የሚይዟቸው በየቦታው በየከተማው አዲስ አበባ ውስጥ አሁን ዘይት ደብቀው ተያዙ ነጋዴዎች እና የሚባለው ዱቄት በፊት ባለፈው ጊዜ ዱቄት መንግስት በሰብሲዲ አስገብቶ ነጋዴዎቹ ያንን ዱቄት ለህብረተሰቡ ዳቦ ፋብሪካዎች ናቸው ዳቦ ፋብሪካዎች አድርገው ነገር ግን ዱቄቱን ዳቦ ሳያመርቱበት ለኬክ ነጋዴዎች በጎን በኩል መሸጥ ዱቄቱን እንዳለ እንደዚህ አይነት ነገር የተገኘ ነገር አለ። ስለዚህ እኔ አሁንም እቃውን እንደዛ ማስገባቱ ብቻ ሳይሆን ከዛ ከመጣ በኋላ ግን ስርዓት ባለው መንገድ ፍትሃዊ በሆነ መንገድ ለህብረተሰቡ እንዲደርስ ማድረግ የሚችልበትን ነገር ነው። አሁን መንግስት መቆጣጠር ሲባል የነጋዴውን የዋጋ መጨመርና ለመጨመር ወይም ደግሞ በግል ራሱ ነጋዴው በሚፈልግበት መንገድ የሚሰራውን ነገር ሳይሆን መቆጣጠር አይ ቲንክ ይሄን ይመስለኛል እነዚህን አይነት ነገሮች ስርዓት ባለው መንገድ መካሄዱን የሚከታተልበት ሲስተም መዘርጋት ከፖሊስ ከሰረቀ በኋላ ከመያዝ ይልቅ ነገር ግን እነዚህ ነገሮችን እንዳይሆኑ የሚያስችሉ ሲስተሞችን መፍጠር የሚያስፈልግ ይመስለኛል። ሲስተሞቹ ምን ሊሆኑ እንደሚችሉ አሁን መናገር አልችልም ወይም ጊዜ የማይኖርም ግን አይቲ ማንም እንትን ሊለው የሚችል ይመስለኛል። ግን ሲስተም ከተፈጠረ ልክ ሆኖ ከመያዝ በፊት መጀመሪያ ላይም በቃ ጥሩ ፍሎ እንዲኖረው የማድረግ ነገር እሱ ላይ በደንብ መሰራት ያለበት ይመስለኛል። ገዝቶ አምጥቶ በሉ ይሄውላችሁ አከፋፍሉ ቢባል አሁንም ቢሆን ይህን አድቫንቴጅ ሊጠቀሙ የሚፈልጉ ግለሰቦች መኖራቸው አይቀርም። አንዱ እሱ ነው። እኔ እንደውም ከእሱ ጋር ተያይዞ መጨረሻ ላይ የነበረውን ባያይዘው መንግስት በተለይ ደግሞ ህዝቡንም ነጋዴውንም ይሄ ምንድን ነው የማህበራዊ ግዴታ እንዳለ ያለብንን ነገርንም ይሄ ማስተማር ማበረታታት ወይም ደግሞ መሸለም ማህበራዊ ግዴታ ስል ምንድን ነው ይሄ አሁኑ ሰዓት የኢንፍሌሽን ጊዜ ነው፣ ህዝቡ ተቸግሯል። ስለዚህ በዚህ ጊዜ ውስጥ ነጋዴው ከዚህ ህዝብ ላይ ልጠቀም የምትልበት ጊዜ አይደለም። በተሻለ መጠን ኢቨን ከትርፍህን ኖርማል በሆነ ቢሰሩትም ትርፉን በጣም የሚያተርፉበት ስለሆነ ኖርማል ትርፋቸውን አግኝተው የሚሰሩበትን ነገር ማበረታታት፣ ምናልባት አንዱ ማበረታታ መንገድ መሸለሚያ መንገድ ሊሆን ይችላል፣ አፕሪሺዬሽን ሊሆን ይችላል። ሌላ እነሱን ነገሮች ማድረግ የሚያስፈልግ ይመስለኛል። እሱ አንዱ ነገር ነው። ሁለተኛ ነገር እንደገና ደግሞ ይሄ እንትኑ መቀጠል አለበት። ይሄ አሁን ቀደም ያለው በፍራንኮ ቫሉታ የሚሰራውን ነገር በጥሩ ሁኔታ መስራት የሚያስፈልግ ይመስለኛል። ሌላው አሁን የዘይት ፋብሪካዎች አሉ፣ ሌላም ዱቄት ፋብሪካዎችን ምናምንም ያሉ ይመስለኛል። በተለይ የዘይት ፋብሪካዎቹ በተለይ ሁለት ትልልቅ ፋብሪካዎች የዛሬ ዓመት ነው የዛሬ 2 ዓመት የተጀመሩ ነበሩ እና እነሱ ያን ጊዜ ስንሰማ እንደነበረው እንግዲህ ሲመረቁ ምናምንም በጣም ከፍተኛ የሆነ ምርት ሊያመርቱ እንደሚችሉ ነው። እንደውም የአንደኛው እንትን በዚህ በኢንፍሌሽን ላይ ሁሉ ትልቅ ሮል ሊኖረው የዋጋ ላይ ሁሉ መጫወት ጀምሮ ነበር። ዋት ሀፕንድ
ምንድነው አሁን አሁን ለምሳሌ በሙሉ በነሱ ወኩል ያለው ሰፕላይ ወይም ሪፖርትስ ለማይደረግ እንደሆነ አላቀም ወይም ደግሞ ኢንሲግኒፊካንት ስለሆነ አላቀም ብቻ የለም እኔ በነሱ በኩል ማምረት እንደሚችሉትን ያክል ማምረት ያልቻሉ ይመስለኛል በካፓሲቲ ባላቸው ካፓሲቲ ማምረት አልቻሉ ስለዚህ ያ ካፓሲቲ ድጋፍ ያስፈልጋቸዋል ብዬ ነው የምገምተው መንግስት ምናልባት የፎሪን ከረንሲ እጥረት ነው አሁንም እነሱን እንትን የሚላቸው ወይስ የህግ አካሄድ ነው እነሱ ላይ ትልቅ ነገር ማድረግ ያለበት ይመስለኛል መንግስት ሌላ መንግስት ሰብሲዳይዝድ ማድረግ አይ ቲንክ እያደረገ ነው ያለው ለምሳሌ አልበ አሁን አዲስ ወግ ላይ ከሪፖርት ሲደረገ የሰማሁት ለኦይል 10 ቢሊዮን ሰብሲዲ ለዊት ለስንዴ 12 ቢሊዮን ሰብሲዳይዝ የማድረግ ነገር አሁን ለምሳሌ አልበ አሁን ሰዓት የዛ የፍሪ ማርኬት አስተሳሰብ ምታስበት አይደለም የስ ሰብሲዲ ተገቢ ነገር አይደለም ሁልጊዜ መንግስት ሰብሲዳይዝ ያደረገ ፕራይሱን ታች የሚያደርግበት ምክንያት ሰብሲዳይዝ ያደረገ ስለሆነ ነው የሚባል ነገር አለ ነዳጅ ላይና ምናምን ላይ አሁን ላይ ያንን ሪላክስ መታረግበት ጊዜ ሊሆን አይችልም በጣም ችግር የሆነ እንትን ስለሆነ ምናልባት ይሄም አዲስ ፕሮቪዥን ነው አሁን ፍሪ ማርኬት እንትንን አሁን አፕላይ እናርገውትል ይሄ ማርኬት ፌለር ነው አንዱ ማርኬት ፌለር ነው ስለዚህ የመንግስት ኢንተርፈረንስ የመንግስት ጣልቃ ገብነት የሚያስፈልገው ጊዜ ነውና ሰብሲዳይዝ የማረጉን ነገር ቢቀጥልበት እኔ ጥሩ ነው የምለው ሌላ እንግዲህ ያ አንዱ እሱ ከሆነ ለዚህ ለሸቀጥ ለማስገባ ነጋዴዎችን ማበረታታት ነው አንዱ እንግዲህ አሁን በፍራንኮ ቫሉታ ምናምን እየሰራ ከሄደ ውጭ ምንዛሪ የሚያገኝበት ወይም ደግሞ ከዛ የሚያገኘው ጫና የሚቀንስለት ነው የሚሆነው ስለዚህ ነጋዴዎችን በዚህ እንትን ላይ የሚሰሩትን ነገሮች ማበረታታት በውጭ ምንዛሪም አቅርቦት ላይ በሌሎች ነገሮችም ላይ እንትን ማድረግ ነው ፋይናሊ የምለው ግን ልክ ህብረተሰቡን የአመጋገብ የቁጠባ ባህሉን ወይም ያበላል ባህሉን የተለመደ ባበላል ባህሉን ለዚህ ለችግር ጊዜ ለተወሰነ ጊዜ እንትን ማለት ነው እንደምንለው እኔ መንግስት የወጪ አያያዙን የዚህ በጣም ኤክስትራቫጋንት የሆነውን የዚህ የወርክሾፕ የሚያካሄዱትን ትሬሊክ ሴሚናር እና ኮንፈረንስ ብዛት ኮንፈረንስ ይበዛል እነሱ አይነት ነገሮች አይ ቲንክ ኮንፈረንሱ ምናምን ቀነስ ማድረግ ሁለተኛ ነገር ወዴላ አካባቢ ሄዶ ኮንፈረንስ ከመካሄድ እዚሁ ቢቻል ኦንላይን በአሁኑ ጊዜ ቨርቹዋል ሚቲንግ በጣም ከፍተኛ የሆነ እንትን ያለው እና ቨርቹዋሊ ሚቲንግ ቢደረግ ኢቨን ምንም ነገር መውጭ ባሌለበት ሁኔታ ለኢንተርኔት እና ለምናምን በስተቀር ሌላ ነገር አይኖርም ስለዚህ መንግስት በጣም በራሱ ወኩል ያለውን ወጪውን መቀነስ መቻል አለበት የገቨርንመንት ኤክስፔንዲቸር በጣም እየጨመረ ከሄደ ኢኮኖሚውን ፋይናንሱን ያጨናንቀዋል እና ፋይናንሱን እንዳያጨናንቀው ከተፈለገ አይ ቲንክ መንግስት እንትን ማድረግ አለበት በዛውም ነው የዚህ የህብረተሰቡንም ግሪቫንስ ነው ይሄ የሚያየው ነገርና ሰዎች የተወሰኑ ሰዎች ሲደሰቱ የተወሰኑ መንግስት ባለስልጣናትና ከነሱ ጋር ግንኙነት ያላቸው ነጋዴዎች ማለት ይታወቃል ጠቅላይ ሚኒስትሩም ሲናገር የሰማሁት ነገር ነው ያንዳንዱ ነጋዴ አንዳንድ ሚኒስትር አንዳንድ ባለስልጣን ከጎኑ ይዞ ነው የሚሄደው የሚባል ነገር አለና እንደዛ አይነት ባለበት ሁኔታ የሚሰራውን ነገር ማስወጣት ነው ያን ሬድ ቴፕ ማስወጣት ማቃለል በጣም መቻል አለበት ምክንያቱም የህብረተሰቡ ብሶት አንዱ እሱ ነው ሁለተኛ ነገር አንዱ ለዚህ ለኢንፍሌሽኑ መባባስ ዋናው ሚና የተጫወተው የገቨርንመንት ኤክስፔንዲቸር ነው እዛ ጂዲፒው ላይም ሲናገርም የተባለው ነገር ነው ትልቁ የጂዲፒ አንዱ ዋናው የመንግስት ወጪ ገቨርንመንት ኤክስፔንዲቸር ነው ገቨርንመንት ኤክስፔንዲቸሩ መቀነስ አለበት ቢችል የኮንሳምፕሽን የኮንሱመር ኤክስፔንዲቸር ነው መጨመር ያለበት ኢንቨስትመንት ነው ኢንቨስትመንት ላይም የመንግስት ኢንቨስትመንት ትልልቅ ኢንቨስትመንቶች በተለይ ደግሞ የመንግስት የሆኑትን መቀነስ እና የፕራይቬት ኢንቨስትመንት የሚያርግበት ነው ማበረታታት ያለበት ለማለት ነው ባጭሩ አመሰግናለሁ ዶክተር ዘላለም ብዙ ባጭር ጊዜ መፍትሄ ሊሆኑ ይችላሉ ምትላቸውን ሀሳቦች አንስተሃል ዶክተር ሽፈራው ዶክተር ዘላለም ያላነሳቸው ባጭር ጊዜ ውስጥ በተጨማሪ ቢደረጉ የዋጋ ንረትን ከማረጋጋት አኳያ እገዛ ሊያደርጉ ይችላሉ የምትላቸው ተጨማሪ ሀሳቦች ካሉ እሱን አካፍለንና የዕለቱ ውይይታችንን በዚሁ እንቋጭ።
እሺ አመሰግናለሁ ታምራት አይ ቲንክ ትሩ ትሩ ነጥቦች ከበር አድርጓል ዶክተር ዘላለም አንዱ ላይ እንደው ትንሽ አስማውልት መስጠት ፈልጋለሁ መድገም ቢሆንም ያው ነው የመንግስት በኤግዛምፕል መሆን አለበት የሚለው ነገር ቀደም ብየም ላነሳው አስቤ ነበር ግን አይ ቲንክ ዛት ኢዝ ኪ የሆነ ነገር ነው ወጪ መንግስት ወጪውን መቆጣጠር አለበት የሚለው ይሄንን ስንል ግን ሁለት ፈርጆች አሉት እሱ የመንግስት ወጪ መቆጣጠር ስንል የተወሰነው የመንግስት ወጪ አይቀሬ ነው ለምንድነው አንኤምፕሎይመንት አለ ኢትዮጵያ ውስጥ ደግሞ አሁን እንደው ብዙ ጊዜ አሁን አላወራንም እንጂ ኢትዮጵያ ውስጥ ያለው ሌላው አንዱ ችግር ስራ አጥነት ነው እና አንዳንድ ፕሮጀክቶች የግዴታ ስራ አጥን ለመቀነስ ምክንያቱም ስራ አጥን ከበዛ ደግሞ ራሱን የቻለ ሲቪል አንሬስት ሊያስከትል ስለሚችል ማለት ነው መንግስት አንዳንድ ፕሮጀክቶችን ራን ያደርጋል የጀመራቸው መጨረስ አለበት ምክንያቱም ሰዎችን ስለሚቀጥር ማለት ነው ግን ዶክተር ዘላለም የሚለው እሱን አይነት አይደለም እነዚህ ነገሮች ለተወሰነ ጊዜ መቀጠላቸው ግድ ነው ምክንያቱም በእውነቱ ብዙ በጦርነቱ ምክንያት የደቀቀ ኢንፍራስትራክቸር አለ እሱ እንደገና መገንባት አለበት ተወደደም ተጠላም ኢንፍራስትራክቸሩ እንት ማለቱ መገንባቱ ተመልሶ አንደኛ ለኢኮኖሚው ለሶሻል ለማህበራዊ እንቅስቃሴ ለሁሉ ነገር አስፈላጊ መሆኑ እንዳለ ሆኖ ለምሳሌ ትምህርት ቤት እንደገና መስራት አለበት የፈራረሱ ክሊኒኮች መስራት አለባቸው እነዚህ ነገሮች ሁሉ አስፈላጊ የሆኑ ማህበራዊ ነገሮች ናቸው ግን ደግሞ በዛ ፕሮሰስ ውስጥ ደግሞ ሰዎችን መቅጠር ትችላለህ ስለዚህ አንኤምፕሎይመንቱን ለመዋጋት ስራ አጥነቱን ለመዋጋትም የሚያደርጉት አስተዋጽኦ አለ ይሄ ነገር የግድ መቀጠል አለበት እኔ አሁን ከዚህ አንፃር መንግስት የሞኔተሪ ፖሊሲው የመላላት የሚለው ነገር እሱ አይቀሬ ነው ለተወሰነ ጊዜ ያህል ይሄ ነገር የሚቀጥል ይመስለኛል ዝም ብሎ መንግስት እነዚህን ወጪዎች አቮይድ ሊያደርጋቸው አይችልም ሌላ ችግር ስላለ ማለት ነው ኦን አንኤምፕሎይመንት ሳይድ ማህበራዊ ጉዳይ ሳይድ ግን የምንለው ዝጋ ግን ሌሎች አሉ እነዚህ ለክዥሪስ የሆኑ ነገሮች አሁን ስለ ስብሰባ የተነሳው ኢቭን ስለ ቢሮ አሁን ቢሮ መሰራቱ ኦኬ ሰዎች ሊቀጥር ይችላል ግን እዛ ቢሮ ውስጥ የምታስገባው እቃ እጅግ ኤክስፔንሲቭ የሆነ ነገር ከሆነ ከኢምፕሎይመንት ጋር ምንም የሚያገናኘው ነገር የለም ያ የመንግስትን ኤክስፔንዲቸር ከፍ ያደርጋል ስለዚህም የዋጋ ግሽበትን ነው የሚጨምረው ማለት ነው አነሰሰሪ ስለዚህ መንግስት ሞዴስት የሆነ ህይወት መኖር አለበት በራሳቸው ስለ V8 ተወስቷል ኢትዮጵያ ውስጥ አሁን ከፍተኛ የነዳጅ ችግር አለ ለምንድን ነው ባለስልጣኖች V8 መኪና የሚነዱት ምንም ምክንያት አላየሁም እንደ ማንኛውም ሰው ሌሎች መኪናዎች መንዳት አለባቸው ባለስልጣን መሆናቸው የተለየ የሚሰጣቸው ፕሪቪሌጅ መኖር አለበት ብዬ አላስብም ከደህንነት አንፃር ከምንም ጥበቃ ማድረግ ከሆነ እሱ ይደረግ ምንም ችግር የለውም ከዛ ውጭ ግን ይሄ እንደው ቻርተር ፕሌን ይዞ መሄድ አሁን ለስብሰባ እንደዚህ አይነት ነገር ማቆም አለበት ይሄ አይነቱ አባክ አይነት በምሳሌነት in the bigger scheme of things በትልቁ ስናየው እነዚህ ነገሮች የሚጨምሩት ያን ያህል ላይሆን ይችላል ግን የሚሰጠው ሜሴጅ ትክክል አይደለም ስለዚህ በምሳሌነት መንግስት መኖር አለበት የሚለው አብሶሉትሊ ሙሉ በሙሉ ሰማማለሁ መንግስት ብድር መበደር አለበት definitely አይ ቲንክ ለሚቀጥለው አመት ሁለት አመት ሌላ ምንም አማራጭ የለውም የሚያበድረው እስካገኘ ጊዜ ድረስ መበደር አለበት ሎንግ ተርም ብድሮች ናቸው ብዙ ጊዜ የሚሆኑት ኢቭን የምግብ ነገሮች ቢሆኑ እዛም ውይይቱም ላይ የሰማሁት አንዳንዱ ነገር በሁለት አመት የሚከፈል በአመት የሚከፈል የሚለው ነገር ነው ኢትዮጵያ ውስጥ ያለው ችግር አሁን በሚቀጥለው 3 ወር በሚቀጥለው 6 ወር ምናምን አፋጥቶ የሚዘገየው ስለዚህ አሁን ፊት ለፊት ያለውን ችግር መዋጋት አለበት የግዴታ ስለዚህ መንግስት መበደር አለበት ድጎማ ማድረጉ መቀጠሉን ሊያቆም አይችልም ምንም ሌላ አማራጭ የለም ብዬ ነው የማስበው ይሁንና ግን ድጎማ ሲያደርግ ለምሳሌ ቀረጥ የሚገቡ ነገሮችን ከቀረጥና ከታክስ ነፃ ያደርጋል አሁን ችግሩ ግን እነዚህ ነገሮች ወደ በላተኛው ይተላለፋሉ አሁን እቃው ምክንያቱም ምን አሰረ ገበያው ላይ ዲማንድ ኤንድ ሰፕላይ ነው ይሄን ነገር የሚወስነው መንግስት እዚህ ቀረጥ ስለተወልህ ታሪፍ ስለተወልህ የግዴታ በትንሽ ጓጋ ትሸጣለህ ማለት አይደለም ስለዚህ መንግስት ይሄንን ቀደም ዶክተር ዘላለም ብሎታል ከአሰራር ነው እንደዚህ አይነት ጥቅም የሚያርገኙ ከሆነ ኢምፖርተሮች ለበላተኛው ደግሞ ያንን ነገር አሳልፈው ያን ጥቅም አልፎ እንዲሄድ አድርገዋል የሚለውን ነገር ለዛ የሆነ ሲስተም ያስፈልጋል ወይም የራሱ የሆነ እንትን ሊኖረው ያስፈልጋል ሳማው ይሄ እዚ ላይ መንግስት ንቃቄ ማድረግ አለበት እንግዲህ ማርኬት ፌለር የሚለውን ፊክስ ለማድረግ መንግስት የሚያደርገው ነገር መኖር አለበት ብየነው ነው የምማስበው
ሌላው ነገር አሻጥረኛ ነጋሪዎችን በተመረከተ እንዳልኩት ነው ብዙ ነገር ሎክ ስላሻጥረኛ መንገድ አሁን ቀደም እንዳልነው ነገር ነው መንግስት ነዳጅ በሰብሲዲ አስገባ ያንን ነዳጅ ግን ደብቀው ደሞ በጎን የሚሸጡ ከሆነ አውጥተው ከኢትዮጵያ ያ ወንጀል ነው ምክንያቱም ከመንግስት ይወሰዱት ከማለት ከዛ ውጪ ግን አንዳንድ ጊዜ መጠንቀቅ አለበት እኔ ነጋሪ ነኝ የሆነ ዕቃ ገዛው አይ ዋጋ ሲከፍ ሲል ነው የሚሸጠው ብዬ ላቆይ ይችላል ይሄ እኮ ሌጂትሜት የሆነ የነጋሪ ስራ ነው ማንኛውም ነገር እንደውም በውጭ ዓለም እኮ ስፔኩሌተርስ አሉ እኮ በተለያዩ ማርኬቶች የኮሞዲቲ ማርኬት ባለው የከረንሲ ማርኬት ባለው ሌሎች ስቶክ ማርኬቶች ስፔኩሌተሮች አሉ ሌጂት የሆነ ፕሮሰስ ነው ግን ምንድነው እኔ ያንን እነዚህን ሰዎች የታባታችሁ ብሎ ሶሻሊ የተጠሉ እንዲሆኑ አድርጎ እንትን ከማለት ይልቅ ቀደም እንደተባለው መንግስት ይሄንን ችግር ለማቃል የራሱ የሆነ ነገር አምራቹን ከተቀጠቀን ጋር የማገናኘት የተባለ ዛም ዲስከሽንም ላይ የተነሳለ ባጭር ጊዜ ውስጥ ሊደረግ የሚችል ከሆነ እሱን ማድረግ ያስፈልጋል ሌላው ነገር እንትኑ የምንድነው የሰፕላይ ቼኑ የአቅርቦት ሰንሰለቱ በጣም ረዝሟል የሚባል ነገር አለ እሱን መቀየር የሚቻል አይመስለኝም ባጭር ጊዜ ውስጥ ምክንያቱም የኢትዮጵያ ምርት በተለይ ግብርናው ፍራግመንትድ ነው በየቦታው ያለ ነው እና የሎካል ገበር ነጋዴ ነው ያን ነገር ከየቦታው በየገበያው በትናንሽ ገበያ ሄዶ አጠራቅሞ እንደገና ደግሞ ከፍላለው ነጋዴ ሽጦ ያ ደግሞ አጠራቅሞ እንደዛ ነው የሚሆነው ከዛ የተሻለ ነገር ማድረግ የሚቻል ከሆነ ጥሩ ነው እንዳልኩት ምንም ቫልዩ አድ የማያደርጉ ነገሮችን ከሲስተሙ ማውጣት አስፈልጊ እንደሆነ እኔም አምናለሁ ግን ኢትዮጵያ ውስጥ ባለው ፍራግመንትድ የሆነ የአመራረት እና የገበያ ስርጭት አንፃር ይሄ ባጭር ጊዜ ውስጥ የሚቻል አይመስለኝም የደሞዝ ማስተካከያ ይደረግ የሚል ነገር ሰምቻለሁኝ ከስብሰባ ውጭ ባለ እንትን እሱ አስቸጋሪ ይመስለኛል አንደኛ ነገር የራሱ ነው ኢንፍሌሽኑን እንትን የሚል ነገር ነው የሚሆነው ይልቁን አንድ የሰማሁት ነገር ለምሳሌ አንዳንድ ፋብሪካዎች ወይም አንዳንድ የመንግስት እንትኖች ላንች ሰርቭ ማድረግ ይችላሉ ወይ ለሰራተኞቻቸው አሁን ይሄ ጥሩ ነገር ሊሆን ይችላል አሁን ላንች ሰርቭ ሊያደርጉ ቢችሉ ጥሩ ነው ሎያሊቲን ይፈጥራሉ ከሰራተኞቻቸው ጋር ሰራተኞቻቸው አፕሪሺየት ያደርጋሉ የበለጠ ተክተው እንዲሰሩ የበለጠ ፕሮዳክቲቭ እንዲሆኑ ያደርጋል ክሬቲቭ የሆነ ነገር መደረግ አለበት ግን ሰፊ የሆነ የደሞዝ ማስተካከያ ለማድረግ የሚቻል አይመስለኝም አሁን ካለው እንደው ሪያሊቲውን ለመናገር ማለት ነው ግን እናውቃለን ኢንፍሌሽን ሁልጊዜ ቢኖር ደሞዝ አጀስትድ እስከሆነ ጊዜ ድረስ ምንም ችግር የለውም you know ኮፕ ማድረግ ትችላለህ ይሄ ይገባኛል ግን ደግሞ ኢትዮጵያ ውስጥ ባለው ሪያሊቲ ይሄ ነገር ይቻላል ወይ ለሚለው ነገር ሌላ ኢንፍሌሽን ነው ፊክስድ ኢንካም ያላቸውን የበለጠ የሚጎዳ ይመስለኛል ምርትና ምርታማነትን ማሳደግ የሚለው ተነስተዋል this is ጥሩ ነጥብ ነው አይቲንክ በተለይ በግብርናው አይቲንክ በግብርናው አሁን የበጋ እርሻ አለ በመስኖ የሚረባ አሁን እንግዲህ እኔ የሚሰበሰው ይሄ ነገር ማን ነው ግንቦት ሰኔ ምናምን ይመስለኛል ስለዚህ ለእሱ ጥሩ ነው አይቲንክ እዛ ላይ ፎከስ ማድረግ አለበት መንግስት አሁንም ቢሆን ግብርናው ላይ ከፍተኛ ፎከስ ማድረግ አለበት በዛ ረገድ የሚደረጉ ነገሮች አሉ ቀደም እንዳልኩ ማዳበሪያ ለማስገባት የመቻሉን ነገር ምናምን እነሱ ነገሮች ፋሲሊቴት ያደርግ ጥሩ ነው የከተማ እርሻ የሚል ነገር ተነስተዋል ጥሩ ነው አሁን ለምሳሌ አርባን ፋርሚንግ የሚባለው ነገር እዚህ ባደገውም ሀገር ትንሽ እንደ ፋሽንም እየሆነ አንዳንድ ኢንቫይሮንመንታል እንትኑ ደግሞ ለመቀነስ እየተባለ አለ አይደለ ከርቀት ቦታ ትራንስፖርት ከመታደርግና አካባቢውን ከመትበክል ለምንድን ነው ሎካሊ ፕሮዲስ ብታደርገው ኮሚኒቲ ጋርደኖች አሉ አሁን በየከተማው በየምንኖርበት እንደዚህ አይነት ነገሮች አሉ ኢትዮጵያ ውስጥ ይሄ ነገር በሰፊው ይሰራል ወይ የሚለው ግን ጥያቄ ምልክት ቢቻልትሩ ሀሳብ ነው ምንም ግን ይሄንን አድርጉ እንደሚሳካ አድርጉ ይሄንን አድርጉ የሚለው አሁን ጠቅላይ ሚኒስትሩም በተለያየ ጊዜ ቅስቀሳ ያደርጋል ከተቻለ ጥሩ ነው ግን መድረዳት ያለብን ነገር አሁን ውሃ ትፈልጋለ እርባን እንትን ለማፈለ ውሃ ነው አሁን አንድ ችግር ኢትዮጵያ ውስጥ ደግሞ በተለያዩ ከተሞች ያለው ችግር የውሃ አቅርቦት ነው ኢቭን ለሚጠጣ ለመጸዳጃ ለምን ከፍተኛ ችግር አለ እና አሁን በቂ የውሃ አቅርቦት ሳይኖር እንደዛ አይነት ነገር ትችላለህ እንደገና ደግሞ ውሃ ብቻ አይደለም ሌሎች ነገሮች የሚያስፈልጉ ኒውትሪየንቶች ሰላጣውም ሆነ ቆስጣ ዋቴቨር ለዛ የሚያስፈልጉ ነገሮች አሉ እሱስ አለ ወይ ነው እና ሰጀስት ከማድረግ ያስለፈ ነገር ነው እንደገና ደግሞ ይሄ ነገር ካልቸራል ሽፍትም ያስፈልጋል የሎንግ ተርም ፕሮሰስ ነው ኢቭን በምንኖርበት ባካያርዶች አሉና
ግን አገር ብዙ ሰው ፕላንት ያረጋል አያደርግም የካልቸር ሺፍት ነው ግን አሁን የምንኖርበት ሀገር ያ ሺፍት እየመጣ ነውና ኢትዮጵያም ውስጥ ባጭር ጊዜ ውስጥ አይችልም ግን ሐሳቡ በሐሳብ ደረጃ ችግር የለበትም ሌላው የኢንዱስትሪ ምርቶችን ማሳደግ ቀደም አንስቼዋለሁኝ ኢትዮጵያ ውስጥ ኢንፍሌሽን የሚፈጥረው ምግብ ብቻ አይደለም ሌሎች ነገሮችም ናቸው ምርታማነትን እዛስ ማሳደግ ይቻላል ኤፊሺንሲን መጨመር ይቻላል አይ የልብስ ዋጋ ቢቀንስ የኑሮ ውድነት ላይ ትልቅ ኢምፓክት ይኖረዋል ኢንፍሌሽን የምግብ ኢንፍሌሽንን ዝቅ ላያደርግ ይችላል ግን በላተኛው ለምግብ ለልብስና ለጫማ የሚያወጣው ዝቅ ካለ ተጨማሪ ገንዘብ ይኖረዋል ምግብ ላይ የሚያወጣው ማለት ነው ስለዚህ የዋጋን ውድነትን ታክል በማድረግ ረገድ ኪ ነውና አሁን እንደው ዝም ብሎ ምግብ ብቻ ብሎ ሌላው ነገር ከተቶ ቆይቶ የምግቡንም እንትን የሚስነው የሚሆነው ስለዚህ አይ ቲንክ አጠቃላይ የሆነ የኢንዱስትሪ ምርትና ምርታማነትን መጨመር ያስፈልጋል መጨረሻ ላይ ስለ ኢምፖርት ሰብስቲቱሽን ተነስተዋል እሱም ጥሩ ነገር ነው ግን ሎንግ ተርም ነው ባጭር ጊዜ ውስጥ የሚሆን ነገር አይደለም ኢምፖርት ሰብስቲቱሽን እንደው እዛ መድረክም ላይ ስለተባለ ነው necessarily import substitution inflationin ያስወርዳል ማለት አይደለም ኖ ማተር የሚያደርገው ሰብስቲቱት የምታደርገውን ነገር በምን ያህል ዋጋ ፕሮዲዩስ አድርገዋለ ነው ኢምፖርት ከመታደርግበት የበለጠ ዋጋ ከሆነ ኮስት የሚያደርገው ምክንያቱም ኤፊሺንሲ ስለሌለ ሊሆን ይችላል የምትፈልገው ኢንግሪዲየንቶች ስለሌሉ ይሆናል ዋቴቨር ለኢንፍሌሽን ኮንትሪቢዩት ያደርጋል እንጂ አያሻሽለው አገር ቤት ውስጥ ፕሮዲዩስ ስላደረገው ስለዚህ import substitution ከተባለ በትክክል አገሪቱ comparative advantage አላት competitive advantage አላት ነገር ላይ focus የሆነ ነገር መደረግ አለበት ያ ከሆነ እሱም ጥሩ ነው ግን እሱም long term ነው finally ግን ሰላም መፍጠር ነው እኔ አሁንም ቢሆን ኢትዮጵያ ውስጥ አሁን ላለው የinflation ችግር የተፈጠረው የproduction ችግር አሁን በተለይ እንደተባለው ሰሜን ወሎ እንዳለ ወሎ የተወሰነ የጎንደር አካባቢ ከፍተኛ የሆነ የምርት ችግር ነበር አፋር የሰላም መጣጣት ማለት ስለዚህ መንግስት የሰላም ማረጋጋቱን ነገር መስራት አለበት ስለዚህ ያ ስቴብል የሆነ የሰላም የፖለቲካ ሲስተም ሲኖር ነው ሰዎችም በሰላም ማምረት የሚችሉት ስለዚህ እሱን መንግስት ማድረግ አለበት እንግዲህ ያ ሞር ኦር ሌስ አንዳንዶቹ ነገሮች እያደረገ ነው መንግስት ግን አሁንም ፎከስ አድርጎ መስራት ያለበት ነገር ነው የኔ ኢንፍሌሽን ነገር እንደቀላል ማየት የለበትም 50-60% ከገባ በኋላ ከፍተኛ ችግር ሊፈጥር ይችላል ይሄ ነገር እና መንግስት ይሄን ነገር አጽንኦት መስጠት አለበት ነው ማለት ታምራት አመሰግናለሁ ዶክተር ሽፈራው አንተ ባልከው ላይ መጨረሻ ፖይንት ኢቨን ትግራይን መጨመር ያስፈልጋል ኢቨን ከትግራይ ተመርተው የሚመጡ የኮንስትራክሽን እቃዎች ሁሉ ነበሩ እነዛ ኢንታየርሊ እና ሌሎች ምርቶች ሁሉ ነበሩ ኢንታየርሊ ቆመዋልና ይሄ እንግዲህ እጥረቱንም በማባባስ የራሱ አስተዋጽኦ አለውና ይሄ መጨረሻ ላይ በተለይ ያነሳው አገሪቱ ውስጥ በምንም መልኩ ሰላም ማምጣቱ ይሄንንም ችግር ለመቅረፍ የራሱ ትልቅ ገዳስ በሚያደርግ እዛም ላይ መንግስት ትኩረት አድርጎ መስጠት አለበት ብዬ አምናለሁ ዛሬ በነበረን ቆይታ አይ ቲንክ በርካታ ጥሩ ነጥቦችን ስተናል ለነበረን ቆይታ ዶክተር ዘላለም እንዲሁም ዶክተር ሽፈራው እናንተን ላመስግን የተከበራችሁ ተመልካቾቻችን ነው የዛሬውን የአውደ ኢኮኖሚ ፕሮግራም ውይይታችንን እዚህ ላይ እንቋጫለን በነበረን ቆይታ በርካታ ግንዛቤዎች እንዳገኛችሁ ተስፋ እናደርጋለን በሚቀጥለው ሳምንት በሌላ የአውደ ኢኮኖሚ ፕሮግራም እናገኛችኋለን እስከዚያው መልካም ጊዜ እንዲሆንላችሁ እያልኩ እንሰናበታችሁ ታምራት ወርቁ ነኝ ቸርን ሰብት አመሰግናለሁ